ተማሪ ለክ ዩኒቨርሲቲ ሲልኩ በቃ ተስፋ ቆርጦ ነው የሚልኩት እንደማይወጡ አስብ ቤተክርስቲያን አብራቹ እንድትሰራ ምን አደረጋችሁ ዛሬ ሊደርሺፕ ውስጥ ሆነ ራስህን ሆነ መታ ራስህ መሃል ላይ ቆንክ ስራ ተሰራ በቸርች ሌቭል የወጣቶች አገልግሎት ምን ያህል ፎከስ ይሰጣል የሁድ ማስተዋቂያ እንኳን በስርዓት የማይናገሩ ሰዎች 700 800 ምእመን እንዲመሩ ወንበር ላይ ተቀምጣው ከጎን ሰዎች ይዘን መሄዳለን ጋርድ እንዲሆኑ ይዘናቸው ከመንኔ ዘላለም አበበ ቱርክም እግዚአብሔር ነበር ለክ ነው እሱን ነው ማለት በዛ ፐርስፔክቲቭ እሱን እንዳለን ዛሬ የሆነ ነገር ሲደረግ እዛ ሄደ ተመርቃለ ነገ ሄደ ስብሰባት ካፈላለ ተነጎዲያ የሆነ ነገር ታረጋ ግን ትምህርት ቤት ላይ ብቻ በማለቴና ሊደርሺፕ ያጠናው ነው በማለቴ ብቻ ነገ አገልጋይ ሆነ ስለምትመጣ መሸኛህን አንቀበልም ከቤተ ክርስቲያን መሸኛህን ዘሂድ ነው ያለው ቁጭ ብለን ጨርሰን ሞረድ እንደ ሰክሰስ ካየን እኩል ነው ቁጣቱ ኢቫሱ በትክክል አንተ ያልከው ሚሽን ያረገ ነው ብለህ አስባለሁ በቃ ኑሮ ያሰብክ መሆን የለበትም መሪ ፖዚሽን ላይ የምትቀመጥ አድማጭ ተመልካቾቻችን ይህ እይታ የተሰኘው ሳምንታዊ መርሃ ግብራችን ነው ዛሬ በእይታ አዲስ እንግዳ ጋብዘናል የዛሬው እንግዳይ ዘላለም አበበ ናቸው ዘላለም አበበ በኢቫሱ የአፍሪካ ዳይሬክተር ናቸው ዘላለም አበበ ጥሪያችንን አክብረው ስለመጡ እጅግ አድርጌ አመሰግናለሁ እሺ እኔም አመሰግናለሁ ግን አንተም ይለውን ወደ አንተ እንድትቀይረው ወደ አንተ ይከ ግድ የለም አንተ ታይሻለህ ተጨራሽ እሺ ከፈቀድክልኝ እኔ ወጣቶችን ለማበረታታት ብዬ አንቱ ልልህ ነበር ስለዚህ እስኪ እንደ ውይታችንን ባጭሩ ለመጀመር ዘላለም አበበ ማን ነው ብለው ለሚጠይቁ ለእይታ ተመልካቾቻችን አሁን እየሰራ ያለውን ስራ የትምህርት ዝግጅትን ዘላለም አበበ ማን ነው የሚለውን እስኪ ባጭሩ እሱን ንገረንና እንደ መንደርደሪያ ይሆንናል ሰዎችም ደግሞ ይተዋወቁዋል በዛው የእይታ ተመልካቾች እሺ ቴንክ ዩ በጣም ስለጋበዝከኝ አሌክስ ወደዚህ ፕሮግራም ዘላለም አበበ ነው የምባለው ስሜ ያው ብዙ ጊዜ ተማሪዎች አገልግሎት ስላሳለፍኩ አንዳንዴ ዘላለም ኢቫሱ ይሉኛል ኢቫሱ እንዳባቴ ስም ግን ዘላለም አበበ ነው የምባለው የተማሪዎች አገልግሎት ውስጥ ነው ብዙ ዘመን የቆየሁት አዋሳ ዩኒቨርሲቲ ነው መጀመሪያ የጨረስኩት ያኔ አዋሳ አርሻ ኮሌጅ ነበር የሚባለው በን ዝናቡ ጊዜ አዎ ፕሮፍ ነበር ያኔ እና እዛ ነው የጨረስኩት እንደ ጨረስኩ ነው ወደ አገልግሎት የመጣሁት 2000 በፈረንጅ 99 በእኛ 92 መሰለኝ ግራጁዌት አርጌ ወደ ተማሪዎች አገልግሎት መጣው እንግዲህ ተማሪዎች አገልግሎት ውስጥ እስካሁን አለው ወደ 25 አመት ማለት ነው አሁን 25 አመት ሆነኝ ፉል ታይም አገልግሎት ውስጥ ከገባው ረጅም ነው መንገዱ እንግዲህ ደቡብ ሆኜ አዋሳ ላይ ሆኜ ለአራት አመት አገለገልኩ ከዛ ወደ አገልግሎት ፉል ጥሪ እንዳለኝ ሳቅ ቲዮሎጂ ስኩል ገባው እዛ ጨርሼ ደግሞ የኢቫሱ ናሽናል ኦፊሱን እንድመራ ስጠራ 2006 ላይ ወደዛ መጣው እስከ 2015 እዛ አገለገልኩ በፈረንጆች ነው ማለት 2015 ላይ ደግሞ ያው እዚህ ያለኝን አገልግሎት ጨረስኩ ከዛ እንደገና ለትምህርት የተመላለስኩ አሜሪካ ሀገር ጎርደን ኮንዌል ቲዮሎጂካል ሴሚናሪ ሊደርሺፕ ላይ ሁለተኛ ዲግሪን ሰራው ከዛ የኢንተርናሽናል ኦፊሱ የተማሪዎች አገልግሎት እንግዲህ ኢንተርናሽናል ኦፊስ አለው በጣም ትልቅ ነው ወደ 164 ሀገሮች ሜምበር የሆኑበት ትልቅ ኦፊስ ነው ስለዚህ 11 ሪጂናል ኦፊሶች አሉት የአፍሪካውን ኦፊስ በተለይ እንግሊሽ ፖርቹጊዝ እና ስፓኒሽ ተናጋሪዎችን የሚያስተባብረውን ኦፊስ እንድመራ ኢንቫይት ተደርጌ 2017 ኦክቶበር ላይ ጆይን አረኩ አሁን 5 አመት አለፈኝ እዛ ማገልገል ከጀመርኩ ስለዚህ እንዲ ነው ጆርኔ አሁን እነዚህን 28 ሀገሮች ኦቨርሲ ያረጋለሁ በቅርብ የ ፒኤችዲ ትምርቴን ጀምሬ እዛው ሊደርሺፕ ላይ አሜሪካ ሀገር ያለ ኮሎምቢያ ኢንተርናሽናል ዩኒቨርሲቲ የተማርኩ ነው እንግዲህ ታሪኬ ባጭሩ ይሄ ነው በጣም ወዳት ሚስታለችኝ ሜሮን ትባላለች ሁለት ልጆች አሉኝ ቶቢያስ እና አቢጌል ይባላሉ ቶቢያስ 12 አመት ነው አቢጌል 10 አመት ናት እስኪ ኢቫሱ የኢትዮጵያ ያለውን ቢሮ መርታል
አሁን ደግሞ በአፍሪካ ወደ 28 ሀገሮች ጨምረ እየመራ ነው። ኢትዮጵያም በዛው ስነች አለ ልክ ነው በዛው ስነችና ኢቫሱ ምን እየሰራ ነው በኢትዮጵያ ውስጥ? እስኪ ባጭሩ ንገረን ስንት አመት ሆነው እዚህ ሀገር? ኢቫሱ ረጅም አመት ቆይቷል። አሁን 60 አመት ሆነው ኢትዮጵያ ላስት ይር እንደ ተማሪዎች አገልግሎት ከተቋቋመ ወደ 60 አመት ሆነው። በፈረንጆች 63 አካባቢ በ55 ባበሻ ነው የመጀመሪያው 5 ተማሪዎች አዲስ አበባ ዩኒቨርሲቲ በባይብል ስተዲ ጀመሩት አገልግሎት ነው። እና በስራ ደረጃው ሁሉ መዘርዘር ከባድ ነው። በጣም ተላልቅ ኮንትሪቢዩሽን ለአብያተ ክርስቲያናት ያበረከተ አገልግሎት ነው። ከአብያተ ክርስቲያናት መቋቋም ጀምሮ ትልቅ ኮንትሪቢዩሽን አለው። ምክንያቱም ተማሪዎቹ ሲመረቁ ከተለያየ ዲኖሚኔሽን የመጡ ናቸው አንድ ላይ ሆነው ዛ ህብረት የሚፈጥሩት እና ኢቫሱ አንዱ ብሌሲንግ እሱ ነው። በአንድነት ዩኒቲን በጣም ፕሮሞት ስለሚያደርግ ከዛ ኢንዳክቲቭ ባይብል ስተዲ አንዱ በትልቁ የሚታወቀው የተማሪዎች አገልግሎት ይሄ የቡድን የመጽሐፍ ቅዱስ ጥናትን ያስተዋወቀው የተማሪዎች አገልግሎት ነው። ወደ ቸርችም ብዙ መሪዎችን በማፍራት ብዙ ወንጌል ስርጭቶችን አሁን ድሮ እንደሚነግሩን በተለይ አስተማሪ የሆኑ የጤና ባለሙያዎች የተለያየ አገር ተመድበው ሲሄዱ በቃ እንደ ፉል ታይም አገልጋይ ነው። ቸርች የሌለበት ቸርች ፕላንት ያረጉ ብዙ ዋጋ እየከፈሉ ያገለግሉ የነበሩት። ስለዚህ ከተመረቁም በኋላ ግቢ ውስጥም ሆነው ወንጌል በማሰራጨት ዲሳይፕል ምክንያቱም ተማሪዎች እንደምታውቀው ልክ ዩኒቨርሲቲ ሲገቡ ገና ልጅ ሆነው ነው ከባድ እድሜ ላይ ነው የሚገባውና እዛ እድሜ ላይ እነዚህ ልጆች ይዞ ዲሳይፕል አርጎ እንደገና ለቤተ ክርስቲያን መመለስ ለአገር ማፍራት መሪ አርጎ ማውጣት ትልቅ ስራ ነውና በዛ በጣም ብዙ የሚቆጠሩ ፍሬዎች የተማሪዎች አገልግሎት አሉት። ብዙ ሊደርሺፕ ላይ በነን ፕሮፊት ኦርጋናይዜሽን በቴድ በቢዝነሱም በገቨርንመንት ብዙ መሪዎችን ኮንትሪቢዩት ያደረገ አገልግሎት ነው። በቤተ ክርስቲያንም ብዙ ፉል ታይም ያገለግሉ በሊደርሺፕ ውስጥ ፓስተር ሆነው ያገለግሉ የተማሪዎች አገልግሎት ውስጥ ያለፉ ብዙ ሰዎች አሉና ኮንትሪቢዩሽኑ ብዙ ነው፣ በጣም ትልቅ ነው። አሁንም ያው ቀጥሏል። አሁን ደግሞ በጣም ትልቅ ነው፣ እየሰፋ መጥቷል። አሁን በአለም ላይ እንዳልኩ ወደ 164 ሀገሮች ሜምበር የሆኑበት IFES የሚባል ኢንተርናሽናል ፌሎሺፕ ኦፍ ኢቫንጀሊካል ስቱደንትስ የሚባል ኢንስቲትዩሽን አለ። 75 አመት የሆነው ነው። እዛ ውስጥ one of the largest movement የኢትዮጵያ አገልግሎት ትልቅ ነው በቁጥር ከኬንያው ጋር ሁለቱ ናቸው ትልቆቹ። ስለዚህ ከ55000 በላይ ተማሪዎች ያገለግላል በየዩኒቨርሲቲው። ካረንትሊ ያለው ዲቴል አክቲቪቲ ያው አሁን ያለው ቢሮውን የሚመራው ሰው ነው በደንብ መናገር የሚችለው፣ ግን ጠቅላላ ስዕሉን ለማሳየት እስካሁንም በጣም ጥሩ ያገለግለ ነው። አሁንም በዛ ሁኔታ ውስጥ ነው ያለው። የትኛውም ተቋም የትኛውም አገልግሎት ሊያበረክተው የሚችለው አስተዋጽኦ አለ፣ የሚከራ አይደለም። ግን እንደው እስኪ ትንሽ ጠጋ እንበል፣ ወደ መሬት ትንሽ እናወርደው። ቅድም አንድ ነገር አነሳ፣ ልጆች ወደ ዩኒቨርሲቲ ሲገቡ ወጣቶቹ በጣም ልጁ ነው የሚገቡት እና እነዛን ልጆች መንፈሳዊ ህይወታቸው እንዲጠብቁ አድርጎ ከዛ ደግሞ በአገልግሎትና ስኪል ተጨማሪ ስኪል መንፈሳዊ ስኪልም ሌላውንም ነገር ጠብቀው እንዲወጡ ከዛ ለቤተሰብና ለማህበረሰቡ መመለስ ትልቅ ኃላፊነት ነው። እውነት ለመናገር በጣም ከዚህ የተሻለ ሚሽን ምንም የለም። ግን ከአንተ ጋር ማውራት ስፈልግ 4 ኪሎም 6 ኪሎም ጎራ ብዬ ነበር እና ስለ ኢቫሱ መጠነኛ እንግዲህ ሌላ ጊዜ አንተ የምትመልሰውን ትመልሳለህ፣ አንተ ያልመለስከውን ደግሞ እዚህ ናሽናል ቢሮውን የሚመሩ ሰዎች ካሉ እነሱን ጥያቄ ካላቸው አስተናግዳለሁ። ግን በሄድኩበት ጊዜ ያገኘኋቸው መረጃዎች ወደ 55000 ተማሪዎች እንደሚያገለግል ነግረኸኛል። ይሄ ቁጥር ምናልባት ዘንድሮ በዚህ ዓመትና ባለፉት 2 ዓመታት ወደ ዩኒቨርሲቲ የመግባት እንደ ድሮ አይደለም አሁን የሚገባው ዩኒቨርሲቲ። ምክንያቱም ከ900000 ተማሪ ወደ 27000 ምናምን ነው ከአንድ ዓመት በፊት የገባው። አሁንም በዚህኛው ዓመትም እንደዛ አይነት ቁጥር ነው የገባውና የዛሬ 4 ዓመትና የዛሬ 5 ዓመት የነበረው ቁጥር ላይኖር ይችላል ማለት የተማሪው ቁጥር ማለቴ ነው። እሱ ራሱን የቻለ ሌላ ጉዳይ ነው። ግን ኢቫሱ በትክክል አንተ ያልከውን ሚሽን እያደረገ ነው ብለህ ታስባለህ ወይ?
ምክንያቱም እኔ 4 ኪሎም 6 ኪሎም ጎራ ብዬ ለማየት ጥረት አድርጌያለሁኝ። ምንድነው በስተጀርባ ማለት ነው። በቀጥታ ተማሪዎች ህብረት ውስጥ አልገባሁም ወይም ሐላፊዎችን አለም ያነጋገሩት ግን ተማሪዎችን እና ከተማሪ ጋር ቤተሰቦችን ማነጋገሪያለሁ። ብዙ ክርስቲያን ልጆች ወደ ዩኒቨርሲቲ ሲገቡ ይዘውት የሄዱትን እምነትም ቫሊዩም ሁሉ ጥለው ሌላ ነገር የመሆን እድላቸው በጣም ከጊዜ ወደ ጊዜ ያደገ ነው የመጣው። በዚህ ቤተሰብ በጣም ያዘነ ነው። ቤተክርስቲያንም ብዙ ኪሳራ ደርሶባታል። ለዚህ ተጠያቂው 100% ኢቫሱ ነው ለማለት አልፈልግም፣ ግን ኢቫሱ በሚገባ ኃላፊነቱን ተወጥቷል ወይ? ምክንያቱም ብዙዎቹ ከዩኒቨርሲቲ ሲወጡ ወደ ቤተክርስቲያን አይመለሱም። አሁን እዛው ጥለው እንደገቡ የመጀመሪያው ሳምንት ሁለት ሳምንት ነው። ከዛ በኋላ እዛ ውስጥ ባለው ነገር ነው የሚዋጡት በብዛት። እኔ ያንድ አገልጋይ ልጅ በጣም በሚያሳዝን ሁኔታ ህይወቱ ተመሰቃቅሎ እናቱን ልጁን ማውርቻለሁ በቅርብ ጊዜ። ምን ለማለት ፈልጌ ነው? ተማሪዎቹን በትክክል ለማገልገል የሚያስችል ተቋማዊ አደረጃጀት የሰው ኃይልና አጠቃላይ እንትን አለ ወይ? እንግዲህ እንዳልኩ ነው አሌክስ፣ አሁን ፉሊ በኮንፊደንስ አሁን ያለውን ነገር መናገር ማለት ፌርም አይደለም። እነሱ ሜዳው ላይ ያሉት ቢያወሩ ሞር ሬሌቫንት ይሆናል። ግን ለመሸሽ አይደለም ጥያቄው። ግን ምንድነው አሁን እኔ እስከማቀው አለም አንተ የአፍሪካው ዳይሬክተር ስለሆንክ አው እንዲያ ነው ዲቴል ሳይሆን ያው አጠቃላይ ያለውን ነገር ያው እንሰማለን። ግን እንዳልከው አሁን ሁኔታውንም አብረን ኮንሲደር ማድረግ አለብን። ቀላል አይደለም፣ ቀላል ነው ይያልኩ አይደለም። ግቢ ውስጥም ያለው ዳይናሚክሱም ተለውጧል። አሁን ድሮ በኔ ጊዜ የነበረው በጣም ጥሩ የሚያረጋው ፌሎሺፑ ግቢ ውስጥ ተማሪ ብዙዎቹ ቦርዲንግ ነው የሚሆኑት፣ እዛው ነው የሚሆኑት። አክቲቭ ፌሎሺፖች አሉ። ከዚህ የተነሳ በጣም ሚታይ ቫይብራንት የሆኑ እንቅስቃሴዎች የነበሩበት ጊዜ ነው እኔ የነበርኩበት ጊዜ። እንግዲህ ዘ ላስት 5 ኢየርስ ደግሞ መታቀው በጣም በየግቢው የተፈጠሩ የራሱን የቻሉ ሜሶች አሉ። አንስታቢሊቲው ሃይ ነው የተፈጠሩት፣ ልዩነቶች ከባድ ነው። እነዛም የፈጠሩት ስቴብል ሆነው እንዳያገለግሉ የሚያርግ በጣም ብዙ ወደዛ ከገባን ብዙ ፋክተሮች አሉ። ጫናለው ውጫዊ ጫና የውጫዊም ውስጥ የሚፈጠሩት ስቴብል አለመሆን፣ አሁን በየአገሪቷ ውስጥ ያሉት እያንዳንዷ ነገር ያው ዩኒቨርሲቲውን አፌክት ያደርጋል። ከዛ የተነሳ እንግዲህ እንደ ድሮ በዛ ሌቭል ኢንቮልቭድ ሆነው እንግዲህ ያለ ችግር ካለ በደንብ አሁን መሬቱ ላይ ያሉ ያውቃሉ። ግን ኢቭን ከኔ ከነበርኩበት ጊዜ እንደ ኢንስቲትዩሽን ስታየው አሁን በተሻለ ሌቭል ላይ ነው። እኔ የነበርኩ ጊዜ እኔ ስገባ ባይዘው 6 ምናምን ስታፍ ነበር ኢቫሱ ናሽናል የነበረው። እኔ ስወጣ ወደ 45 አድጎ ነበር። አሁን ከ100 በላይ 106 ምናምን ፉል ታይም ስታፍ አለው ኢቫሱ እንደ ኢንስቲትዩሽን ማለት ነው። ሪጂናል ኦፊስ ከ16 በላይ እኔ ስወጣ ራሱ 15 ሪጂናል ኦፊስ ነበረን በየክልሉ ማለት ነው። ዩኒቨርሲቲ ሜጀር ባሉበት ቦታዎች እዛ ደግሞ ስታፎች አሉ። ኦርጋናይዜሽናሊ እኔ ከነበርኩበትም ጊዜ በተሻለ ኦርጋናይዝድ ሆኗል ኦፊሱ። አሁን ያለው ናሽናል ዳይሬክተርም በዛ በጣም ጊፍትድ ነው ኦርጋናይዜሽናል በተመለከተ እና ስለዚህ እንደ ኦርጋናይዜሽን በተሻለ እንትን ላይ ነው ያለው እኔ ከነበርኩበት ጊዜ። ግን ደግሞ ዲማንዱና ኒዱም በጣም ጨምሯል። የትምህርት ቤት ዳይናሚክሱም ተቀይሯል። ከዛ አንጻር እንግዲህ ቻሌንጆች ሊኖሩ ይችላሉ። ግን ኢቫሱ ባለው አቅም ያው ተማሪዎችን የማገልገል ዲሳይፕል የማድረግ እነዚህ አራቱ ኤሪያዎች ላይ በጣም እንደሚጥሩ እንደሚታገሉ አውቃለሁ። ዲቴሉ ግን እንግዲህ እንዳልከው ነው። ከብዙ እንግዲህ አንተም አንዳንዴ ራንደም የሆነ ጥያቄ ስትጠይቅ መታገኛቸውም ሰዎች ማተር ያረጋሉ። ፉሊ ደግሞ ንጹህ ይሆናል ብለህም አትጠብቅም። ቻሌንጁ እንደተጠበቀ ነው። አሁን ሌላ ሀገር ትልቁ ችግር ተማሪ ልክ ዩኒቨርሲቲ ሲልኩ በቃ ተስፋ ቆርጠው ነው የሚልኩት እንደማይወጡ አስቡ። እዚህ ሪሌቲቭሊ መግባብ ብቻ ሳይሆን ውስጥ ያሉትም ድነው ማለት በየአመቱ እንደዛን ሰማለን። ምን ያህል ሰው እንደዳነ ምን ያህል በዛ ሳይድ ደግሞ ምን ሰማቸው ፖዚቲቭ ኒውሶች አሉ። ስለዚህ ሁለቱን እንግዲህ ባላንስ አርጎ ማየት ሊጠይቅ ይችላል።
እንደ አንድ ኢንስቲትዩሽን የራሱ ሊሚቴሽኖች ሊኖሩት ይችላሉ። ግዲ እንዳልከው ቀደም ዲቴል አሁን ካረንትሊ ያለውን ነገር አሁን ካሉት መሪዎች ጋር ደግሞ በተዋራ በጣም ሞር ኖ ቼክ ምን ይመረዳለሁ በዚህ በላይ እዚ ላይ ግን ለምን መሰለ ትኩረት መስጠው ነው የወጣቶች ጉዳይ ለቤተክርስቲያን የሞትና የሽረት ጉዳይ ነው ምንም እንትን ያለው ጉዳይ አይደለም ሲሪየስ ጉዳይ ስለሆነ ነው እዛ ላይ በጣም ሲሪየስ እንትን ምን ነው ምክንያቱም የነገ ቤተክርስቲያን ተረካቢዎች በተለይ ደግሞ የሰለጠነና የተማረ ሰው ኃይል ለአራት ዓመት ለአምስት ዓመት የሚቆይበት ቦታ ስለሆነ የእናንተ አገልግሎት ዝም ብሎ እንደ ሚኒስትሪ በቃ የሆነ ከናሽናል ኦፊስ ጋር ግንኙነት ያለው ማለት ከሌላው ዓለም ጋር ግንኙነት ያለው ቢሮ ሆኖ 100 ሰው 50 ሰው ምናምን እዛ ውርውር ብሎ ምናምን የምናየው አይደለም። ምክንያቱም እዛ ላይ ቢሰራ ነገ በኢትዮጵያ ፖለቲካ፣ በኢትዮጵያ ኢኮኖሚ፣ በኢትዮጵያ መንፈሳዊ ነገር ላይ ሊወስኑ የሚችሉ ሰዎች የምናፈራበት አገልግሎት ነው። እኔ እናንተ ብቻ ሳትሆኑ እንደው ወዳንተ ላምጣው ቤተክርስቲያንም ትኩረት ልታደርግበት የሚገባ በጣም አንሱ ነው። እንደ ቤተክርስቲያንም እንደ እኛ مناسب አሁን ያ እዛኮ ይባሱ አንድ ኢንስቲትዩሽን ሆኖ አስተባበረ እንጂ አልቲሜትሊ ልጆቹ የቤተክርስቲያን ናቸው ተመልሰው ሄዱት ወደ ቤተክርስቲያን ነው። ስለዚህ ቤተክርስቲያን ሲሪየስ አቴንሽን ሰጣም ኢንቮልቭ አርጋ መስራት አለበት። ይሄ ትልቅ የቤተክርስቲያን አደራም ነው። እዛ ያሉ ልጆች ፕሮፌሽናል ናቸው ያው እግዚአብሔር ስለጠራቸው በዚህሪያ የሚችሉትን ኮንትሪቢዩት ያደርጉ ነው። ግን በመድር ላይ እንደ ኢንስቲትዩሽን እግዚአብሔር ለዚህ ፐርፐዝ ያስቀመጣት ቤተክርስቲያን ናት። እኛ እንደ ፓራ ቸርች ነው ምናገለግለው እና ቤተክርስቲያን በጣም ቀርባ አብራ ማለት የሆነ ቀደም እንዳልከው አንድ ሚኒስትሪ በላዛ እንትን ምትለው ሳይሆን ወይ ኮሜንት ምታረገው ሳይሆን ኤምብሬስ አርጋ አብራ ኮች ያረገች የተቆጣች ያረመች ካሉ ስተቶች ኢንካሬጅ ሚደረጉ ካሉ ኢንካሬጅ ያረገች ፋይናንሻልም ሰፖርት ያረገች ስታፎች እየቀጠረች በቃ በእንደዛ አይነት ነው መስራት ያለባት። ግን ያው ቸርች መታቀው ነው አሁን ባለው ሁኔታም የራሷን ብዙ ቻሌንጅ አለ። እዚህ ሀገር ብቻ አይደለም ባይዘው እኔ አሁን አፍሪካ ሀገርም ሪሌቲቭሊ እንደውም እዚህ ይሻላል ትላል። አንዳንድ ሀገር እንደውም የፉክክር ሜዳ ነው ዩኒቨርሲቲዎች 3 4 ፌሎሺፕ አንዴ ታገኛለ። አንዳንድ አገሮች ደግሞ ስትሄድ ከአስርም በላይ የተለያየ የጦርነት አውድማ ይሆናል ዩኒቨርሲቲው ሁሉም እየተፎካከረ እሱ አውድማ እኛ ሀገርም ተጀምሯል። እንግዲህ እየመጣ ነው ያክል ሃንድል ተደርጓል የሚለው እንዳለ ሆኖ ምክንያቱም አሁን ርሰ ጉዳዩን አንስተን ብናወራው ሌላ መልክ ስለሚይዝ ብዙ ላነሳው አልፈልግም። ግን ፉክክሩ እኛ ሀገርም አለ ልክ ነው። እሱ ያው አጥፊ ነው አልቲሜትሊ ሚያጠፋ ነው እንጂ ሚያለማ አይደለም። ግን አሁን አጀንዳውን እዚ አጀንዳ ብናረጋው ሌላ አጀንዳ ይወልዳል። የተነጋገርነውንም ነገር ሚስ እናረጋለን ደሞ ሌላ እንትን አለው እሱ ልክ ነው። ሆዲፍ ጆብለን ተዋለን ሆዲፍ ጆ ሳይሆን እንፈጀዋል ለቀስያል እንዳልኩ መነጋገር ከአሁን ካሉ ሊደርሺፑም ወዳለ ምን ለማለት ፈልጌ መሰለ እንደው ተመልካቾችም ምንድነው የተለየ ነገር የተለየ ሚስጥር እንዳይሉ ጉዳዩን በነካው ከብዙ ነገር ጋር ስለሚያያዝ ልክ ነው። እና አንዳንዱ ነገር ካልፈታው አትነካው ከምስት አመት ወደ ኋላ ሉሰደ ወደ አሁን ጥያቄውን ላይ ራስዎ ሪፈር እንዳታረገ ቢብየ ነው። እንደው ባንተ ይታ ወይም ባንተ በነበርክበት ጊዜ ዛሬም ቢሆን ባንድም በሌላም ስለምታቅ እናንተ ከቤተክርስቲያን ጋር ለመስራት ምን አይነት ምን ያክል ሂዳችኋል? ምንስ ውጤት አገኛችሁ? ማለት ስብሰባ አለን ተገኙ ብሎ የሚጻፍ ደብዳቤ አላረ ታክኛ ጋር ወይም ደግሞ የሆነ ህብረት ኃላፊ ናና ፕሮግራማችንን ክፈትልን ይሄ መቼም አብሮ መስራት አይደለም። ስትራቴጂካሊ ቤተክርስቲያን አብራችሁ እንድትሰራ ምን አደረጋችሁ? ጥሩ ጥያቄ ነው። እኔ እንግዲህ ልንገር የኛ ጊዜ የነበረው በጣም ስትራቴጂክ በሆነ መንገድ እኛ ስትራቴጂክ ፓርትነር ብቻ ሳይሆን ኦነር ብለን ኦን ማለት ኦነሮች ናቸው ለሪኮግናይዝ እናደርገው ቸርቾችን። ከዚህ የተነሳ ጥቂት ነገር ልንገር። አንዱ አሁን ተማሪዎች ግቢ ከገቡ በኋላ የተለያየ ፕሮግራም አላችሁ አይደለ? ማንዴ ሰኞ የፌሎሺፕ ምንም አይነት ፕሮግራም አይደረግም። ሰኞ የዲኖሚኔሽኖች ቀን ዲኖሚኔሽኖች ገብተው ትልቁን ህብረት በሚያውክ መንገድ ምንም እንዳያረጉ ኢንካሬጅ ያረግን። ግን ልጆቹ ተመልሰው ቸርች ስለሆነ የሚሄዱት የትም አገር ሰኞ ተማሪዎችን መተው እንዲዙና በፌሎሺፕ የማያገኙት ነገር
የቸርችቷን ዶክትሪናል ኢሹ ሊሆን ይችላል፣ ዩኒክ የቸርቿን ትምህርት ሊሆን ይችላል። ነገ ደግሞ አብረው ስለሚቀጥሉ ከቸርቹ ጋር የተያያዘውን ነገር እንዲያስተምሩ የተተወቀን ኮኔክሽኑ እንዲቀጥል ስለምንፈልግ ማለት ነው። የትም ቦታ ስትሄድ ምንም አይነት ፕሮግራም ሰንዴ አይደረግም። ብዙ አፍሪካ ሀገሮች አሁን ሰንዴ ሞርኒንግ ፌሎሺፖች ይደረጋሉ በየቦታው። ኢትዮጵያ ውስጥ ግን ከቸርቾች ጋር ኮኔክትድ እንዲደረጉ ስለሆነ ኢንካሬጅ የሚደረገው እሁድ ዕለት የፌሎሺፕ ፕሮግራም ሳንዴ ሞርኒንግ አይደረግም። አሁን ይደረግ እንደሆነ አላቅም። ከዛ በተረፈ ቸርቾች ያሉበት ኤሪያ ላይ በጣም ሩቅ ሪሞት ሆኖ አሁን እንደ አፋር ወይ የሆነ ቦታ ሄደ ሜዳ ላይና እንደው ትንሽ ተከራይተው ከማረግ በስተቀር ቸርች ያለበት ቦታ ላይ ማንኛውም የተማሪዎች ፕሮግራም ይደረገው ፌሎሺፑ ቸርች ግቢ ውስጥ ነው፣ ቸርች ውስጥ ነው። ከዛ ባለፈ የጠራን እንዳልከው ሪፖርት ምናረግባቸው ጊዜዎች አሉ። ልክ ሲመረቁ ደግሞ ሲምቦሊክ በሆነ መልክ ግራጁዌትስን ሰብስበን የምረቃ ስነ ስርዓት እናረጋለን። አዲስ አበባ ዩኒቨርሲቲ ከማስመረቁ አንድ ሳምንት በፊት አሁንም ይደረጋል። የቸርች መሪዎችን ጠርተን የተለያዩ ስቴክ ሆልደሮችን ጠርተን ብዙ ጊዜ ኤምኬሲ ነው የሚደረገው፣ በዛ ቸርች ማዳራሹ እንጠቀማለን። እዛ እነሱ ባሉበት እንደ ሲምቦሊክ በሆነ መንገድ ይሄው እነዚህ ልጆች ለአራት ዓመት ለስድስት ዓመት ለሰባት ዓመት ስናገለግል ቆይተናል፣ አሁን ደግሞ ይሄው ኦፊሻሊ እያስረከብናችሁ ነው ብለን እንደዛ አይነት ሴሬሞኒ አድርገን እነሱ ቤተ ክርስቲያን መሪዎች ንግግር አድርገው ዌልካም ብለው ጸልየው የክሎዥር የምንሰጥበት ሲምቦሊክ የሆነ ፕሮግራም እናደርጋለን። ስለዚህ በተቻለ መጠን ቸርቾች ኢንቮልቭ እንዲያደርጉ በየዲኖሚኔሽን መሪዎች ጋር እየሄድን ደግሞ እነዚህ እናንተ ልጆች ናቸው፣ እኛ ነገ ሙቭ እናደርጋለን። ይሄ የሁሌ እኔ በሄድኩበት የተማሪዎች አገልግሎት የድልድይ አገልግሎት እያልኩ ነው የምናገረው። ጋሽ ንጉሴ ጥሩ ኮይን አድርጎ የሰጠን ወርድ ነው። ብሪጅ ነን እኛ። ብሪጅ ላይ ደግሞ ቤት አይሰራም እንደምታውቀው፣ ሌላም ቦታ ተናግሬዋለሁ። ስለዚህ እዚህ መተላለፊያ ከቸርች መጥተው ወደ እንደገና ተመርቀው እስኪወጡ ያለችዋን ጋፕ ነው እኛ የምንይዛቸው። በአራት ዓመት ደግሞ ሰው ያው ክሪቲካል እድሜ ስለሆነ ኢንቨስት አድርገ ጥሩ ነገር ልታደርግላቸው ትችል ይሆናል እንጂ ሆል ላይፋቸውንም አሰራም። የመጡት ከቸርች ነው፣ የሚሄዱት ተመልሰው እዛ ነው። ስለዚህ በዚች ዓመት ውስጥ ምንችለውን እንጂ ኮንትሪቢዩት የምናደርገው ሆል ትራንስፎርሜሽን አንድ ሰው ላይ መስራት አይቻልም። ግን እንደ ስቱደንት ሚኒስትሪ ቸርቾች መጥተው ሀሳብ እንዲሰጡ አብረው እንዲሰሩ የነሱ እንደሆነ እንዲያስቡ በተለያየ መንገድ ጥረት ይደረግ ነበረ በእኔ ጊዜ፣ አሁንም እንደሚደረግ አውቃለሁ። የተሻለ እንደውም እየሰሩ ከሆነ አሁን እንዳልኩ እነሱ ኮሜንት ሊያደርጉ ይችላሉ። በእኔ ጊዜ ግን እነዚህ ነገሮች በጣም እናደርግ ነበር። በዚህ አገልግሎት በጣም አስቸጋሪና ፈታኝ ሆኖብህ የነበረው ምን ነበር? ያንተ የቸርቾች ምላሽ ምን ይመስል ነበር? እንግዲህ እንደምጠብቀው አይሆንም። ያው ብዙ ሪዝን ሊኖር ይችላል። በጣም አስቸጋሪ አንዴ እንደውም አገልግሎቱን ምን ማን አያውቁትም ወይም እርባኑ አይታያቸውም። ባንተ እይታ ምን መሰል፣ አሁን ዩኒቨርሲቲ ተማሪ ብቻ ሳይሆን የቸርች ወጣቶችን እናውራ እኮ። አሁን አንተ አጠገብ እንኳን ያለውን የቸርች ወጣቶች ምን ያህል ነው ኮንሰርንድ ሆነን ቸርች ፎከስድ ሆና ወጣቶች የምታገለግለው? ከዛ እኮ የተለየ አይደለም። እንደውም የተማሪዎች አገልግሎት እንደ ሚኒስትሪ ሆኖ ሊርቃቸው ሁሉ ይችላል። በቸርች ሌቭል የወጣቶች አገልግሎት ምን ያህል ፎከስ ይሰጠዋል? ምን ያህል ሁሌ ነው የሚባል? ምን ያህል በጀት ይመደብለት? ምን ያህል አቴንሽን ይሰጠዋል? ኔክስት ጄኔሬሽን ነው የሚረከብ ትውልድ ነው ተብሎ ሪሊ አቴንሽን አለው ወይ? ይህንን እኮ ከጠየቅ ወደዚህ ደግሞ ሪፍሌክት ማድረግ ትችላል። የሚቀጥለውን ጄኔሬሽን ስናስብ ቪዥን ሲባል አንተ እኮ ይህንን ለማድረግ በቃ ቪዥነሪ መሆን አለብ። ቪዥነሪ ሲባል በጣም የተወሳሰበ ነገር እኮ አለ። አርቀ ማየት ዴስቲኒውን፣ ስለ ጄኔሬሽን ማሰብ አለብ። የሚቀጥለው ትውልድ እንዴት ነው? እሱን ደግሞ ቁጭ ብለ ሪፍሌክት የምታደርግ መሪ መሆን አለብ። ከራስ ያለፍክ ሰው መሆን አለብ። ስለ ሌላው ምታስብ መሆን አለብህ። እና በዚህ ደረጃ ሁሉንም ለመጨፍጨፍ አይደለም፣ ሁሉንም የሚሰራውን ስራ ባዶ ለማድረግ አይደለም፣ ግን የሚጠበቀውን ያህል ሁላችንስ እያደረግን ነው ወይ? ይሄ ፕሮግራም እይታ ነው። የምንጨፈጭፈው እዚህ ሰዎቹን አይደለም፣ ሀሳቡ ግን መመታት አለብን። ሀሳቢ ገብተዋል ምለ እንደ በደንብ ምንድን ነው ጨዋነ አድምተን እንነጋገር ማለት ነው። ለምን መሰለ ሁልጊዜ መሪዎች ምን ያርጉ እያልን ፕሮግራም ስንሰራ አንኖርም። የዚህ ፕሮግራም አላማ መሪዎችን ወደ አንድ አስፈላጊ ወደሆነ ወደ ቤተ ክርስቲያን ክፍተት ላይ ማሳየት ነው። ስለዚህ ዛሬም የሚቀጥለውም ዓመት የሚቀጥለውም የሆነ ቀን መሪዎች እያልን አንኖርም። ይህ ፕሮግራም የምንሰራው
ለተወሰነ ጊዜ መሪዎች ትኩረታቸውን ወደ ክፍተታቸው እንዲያደርጉ ለማሳሰብ ነው። ስለዚህ በደንብ አድምተ ተናገር ማለት ነው። መጥተሃል ጊዜ ነው መስዋዕት ያደረከው እና እንትኑ በኔ ይሁን አይ ሱፍራቻ ሳይሆን ያው በሌ ማረግ አይደለም ይሄ ያው ያለውን ፋክት ለመነጋገር ነው። ምን እኔ አሁን ሁሌ ሊደርሺፑንም ስናወራ ያው ራሴንም ከትቼ ነው we are part of it እና አሁን ሩቆ ሆነ የምትናገረው አይደለም። እኛ እኮ አሁን ስቲል ወጣቶች ላይ ብናገለግልም ኦሬዲ አልፈናል ያንን እኮ ወደሚቀጥለው እንትን ገብተናል እና ሐላፊነትም እየወሰድን ነው ምንናገረው አብረን ነው ያለ ነው። ግን አንዳንድ ጊዜ ገብቷል ኦፒኒየን ሊደር መሆንና ፖዚሽኑ ላይ ሆነ ዲሲዥን ሜከር መሆን ደግሞ በጣም የተለያየ ብትመኝም ብታቀም ብታስብም ሪሊ እንትኑ ላይ ስካሎንክ ድረስ ያንተ ነገር ሲፈልግ የሚወሰድ ሳይፈልግ የሚተው ኦፒኒየን ብቻ ሆኖ ነው የሚቀረው። እና ትልቁ መስበር አለበት ነው ኢትዮጵያ ውስጥ መስበር ያለበት ነገር እሱ ነው። ቤተክርስቲያን የተወሰኑ ሰዎች ንብረት አይደለችም የእግዚአብሔር መንግስት ነው የትውልድ ጉዳይ ነውና ቀድምም سنጫወት ነበር ካንተ ጋር እኔ በቀጥታ በስራው ላይ ያሉት እንደገና ደግሞ እንዳንተ አይነት ሐሳብ የሚሰጡትና በሌላ ሚኒስትሪ ላይ ከፊቱ ነው ያገለገሉ ያሉ ሰዎች ዛሬ ቤተክርስቲያን ያለችበትን ጉዳይ ሲሪየስ አይተውት በጣም ፈጣንና እጅግ ፈጣን እርምጃ ወስደን ከችግሮቻችን ካልወጣን በድምር ተጠያቂዎች ሁላችንም ነን። አንተም እንዳልከው እስኪ ወደ ውስጥ እንግባ። ቀድም ምንም ማድረግ አይቻለም የግድ ባለራይ መሆን ይጠይቃል ብለኛል ወይም ደግሞ ራይ ሊኖር ይገባል ብለሃልና ቤተክርስቲያን ባለራይና ስልታዊ አሳሳቢ ያላቸው መሪዎችን ማፍራት ለምንድነው ያልቻለችው? ሰሞኑን ከአንድ ሁለት ሶስት ሰዎች ከዛም በላይ ይሄን ጥያቄ አነሳሉ። ባይዞ ይሄ ጥያቄ እስኪመለስ ድረስ አነሳሉ። እስኪመለስ ድረስ ስለ በመድረክ ላይ አርኪውይት እስኪገኝ ብቻ ሳይሆን ምድሪቱ ላይ ጥያቄው እስኪመለስ ድረስ የውይይት ርዕስ ነው። ዛሬ ካንተ ጋር ሳነሳው ሌላ የሚነሳ ሐሳብ ስላጣዋርልም ደግሜ ማነሳው ጉዳዩ በደንብ ሲሪየስ ልናየው የሚገባ ነው። ለምንድነው የኢትዮጵያ ቤተክርስቲያን ስልታዊ አሳሳቢ ያላቸው መሪዎች የሌሏት? ሰዎቹ ስለሌሉ ነው ወይስ ሁኔታው አይመች መሪዎች ወደዚህ እንዲመጡ? ቀደም ብላ ሁለት ነገር አሁን ቪዥን እና ስልታዊ ብላ ስትራቴጂክ ቲንኪንግ እና ራይ እነዚህ ሁለቱ ነገሮች ሊደርሺፕ ላይ በጣም ክሪቲካል ናቸው እንዳልከው። አንተ ደግሞ ሊደርሺፕ ተማሪ ነህ። ልክ ነው እና ምንድነው ራይ ማለት? ከዛ ማለት በጣም እንትን የሆነ ቃል ነው ግን ከዛ ነው መጀመሪያ ያለብን። አንተ ራይ ብለን አሁን ስንናገር በጣም የተወሳሰበ እሱ ማለት አንድ መሪ በተለይ ሊደርሺፕ ፖዚሽን ላይ ስትቀመጥ ዩ ሹድ ሃቭ ቪዥን። ቪዥን ማለት ምንድነው? እግዚአብሔር ሁሌ አንድ ቦታ እኮ ያስቀምጥህ። እኔ ተማሪዎች አገልግሎት 9 አመት መራው አይ ሙቭድ ኦን ገብቶ አሁን ደግሞ እግዚአብሔር እድል ሰጠኝ 5 አመት ቆየው ከዚህ በኋላ ጥቂት ነው የሚቀረኝ። ስለዚህ ሳገለግል እኔ ወደ አፍሪካ ኦፊስ ስገባ በጣም ክሊር የሆነ 5 ነገር ተናግሬ ነው የገባሁት ኢንተርቪው ላይ። ይሄን ነው ማረገው እስካሁን ማረገው እነሱ አንዳንዱ በጣም እየተሳካልኝ ነው ገብቷል አንዳንዱ ስትራግል አረግ ይሆናል ግን አለኝ መዳረሻ አለኝ የት እንደምሄድ አቃለሁ ሲጨርስ ምጭ። አሁን ከ28ቱ ሀገሮች ወደ 5 ሀገሮች ምንም የስቱደንት ሙቭመንት ያልነበረባቸው ሀገሮች ኬቨርድ አይላንድ ነው ኢኳቶሪያል ጊኒ ስፓኒሽ የሚናገሩ ናቸው ስዋቶሜን ፕሪንሲፕ የሚባል አንዱ ሶማሊያ ነው እነዚህ ሀገሮች የስቱደንት ሙቭመንት ምንም የላቸው። ስለዚህ ስገባ ቢያንስ እነዚህ 3ቱ ላይ የስቱደንት ሙቭመንት ሎንች ይደረጋል። አሁን ሁሉም ላይ ተደርጓል በአምስት አመት ውስጥ ማለት ነው። አሁን ሁለቱ አንዱ እንደውም ጨረሰ አንዱ ሬጅስትሬሽን ብቻ ነው የሚቀረው። በአራት አመት አንድ የምናረገው አጠቃላይ በአለም አቀፍ ደረጃ የሚሰበሰብ ጉባኤ አለ ዛ ላይ አሁን ኦፊሻሊ ጆይን ያረጋል። ሌሎች መላቸው ነገሮች አሉ። ሊደር ሆነ ስትቀመጥ እንደምትጨርስ ግድብ እንደሆነ ጊዜ አውቀ በዚህ አመት ውስጥ የት ነው መደርሰው ምንድነው ማረገው ያ ይታ ያስፈል። እኔ ለኔ በጣም እንትኔ ነህሚያ ነው በቃ ነህሚያን አውርቼ ማልጠግበው መሪ ነው ለኔ የነበረው ሜስ ታቃለ ዲቴል እዛ ውስጥ አንገባ ሜስ ውስጥ ነው ማለት እሱ እንደውም ባቢሎን የተወለደው ከምርኮ በዛ በ70 አመት ውስጥ እነሱ ሄደው ተመልሰው እዝራ እንደምታቀየ መጀመሪያው ግሩፕ 50 ያሱና
ዘሩባቤል ይዘው ሄዱ። ሁለተኛውን ዙር እዝራ ይዘው ሄደ። ከዛ ነው እንግዲህ ቁጭ ባለበት የንጉስ ጠጅ አሳላፊ ማለት በጣም ሃይ ፖዚሽን ነው፣ የመጨረሻ ሰው ማለት ነው ለንጉስ። በዛ ኮንፈርታብል በሆነ ላይፍ ውስጥ የሚኖር ሰው ነው ወንድሙ አናኒና ሌሎቹ ሰዎች አብረው መተው ያገኛቸው። በቃ ጠየቀ ጥያቄ፣ አንዱ ቪዥን ያገኘበት ማለት ነው። ፕሮቮካ ነገር ቅጥሩ እንዴት ነው? ህዝቡ እንዴት ነው? ከተማው ህዝቡ ፈርሷል። በቃ ህዝቡ በውርደትና በስቃይ ነው ያለው። ከተማዋ ቅጥሮቿ ተቃጥለዋል፣ በሮቿ ተቃጥለዋል፣ ቅጥሯ ፈርሷል። ዩ ኖ ሃው ሂ ሪስፖንድድ። በቃ ማለት ተቀምጦ አለቀሰ እኮ ነው የሚሉ። መቆም አልቻለም ማለት ነው። አንተ አንዳንድ የሚያስደነግጥ ነገር ስትሰማ ሪያክት የምታደርገው መቆም እንኳን ያቅታል። ልክ እዝራም እንዳደረገው ከእሱ አንድ ቻፕተር ማለት እዝራ መጨረሻ ላይ ሊያስተምር ሲነሳ ኧረ እንዲህ ተጋብተው ምን አድርገው እኮ የለም ህዝቡ ተደበላልቆ ሲባል ቀዶ ልብሱን ቁጭ አለ። ገብቷል። ከዛ ሪስፖንድ አደረገ። ኢሞሽናል ብቻ አልነበር፣ አልቅሶ አልተወም። ከዛስ አያሌ ቀናት ያዝን ነበር ንጉሱ ፊት እስኪቀርብ። አራት ወር በኋላ ነው የቀረበው ፊቱ እንደዛ ጠቁ። ከዛስ ይጸልይ ይጾም ነበር። ከዛ ወደ አክሽን ገባ። ይሄ ሰው እንደዛ አይነት በርደን ያስፈልጋል። ቪዥን ማለት እሱ ነው። አሁን እኛ የኢትዮጵያን ቤተ ክርስቲያን መሪዎች እንዲህ በፈራረሰ ነገር ውስጥ መሪ ሆኖ ስትቀመጥ እሱን እኮ ማየት። የፈረሰ ቅጥር አለ፣ የፈረሰ የተቃጠለ በሮች አሉ፣ የፈራረሱ ነገሮች። ወጣቱ ፈርሷል፣ ኢትኒሲቲው ገብቶ ቤተ ክርስቲያንን አፍርሷል፣ ዘመናዊነቱ መጥቶ እንዲያርጓል። እና አሲፍ ምንም በቃ እንደ ኖርማል ነው የምትቀጥለው። በቃ እየሄድክ ፕሮግራም እየከፈትክ እየመረክ እንደዛ ነው ላይፍ መቀጠል ያለበት። ነህሚያ እኮ እንደዛ አለ፣ ቁጭ ብሎ አለቀሰ። ገብቷል። እኔ የምመኘው አሁን መሪዎቻችን ቪዥን ማለት እሱን ቁጭ ብለ ለመቀመጥ ጊዜ እኮ ይጠይቃል። ገብቷል። ከዛ በዚህ ዓመት ውስጥ ይሄ ነው የሚደረግ። ትንፋሽ ሁሉ አይኖርህም እኮ እንደዛ ካሰብክ፣ ሚባክን ጊዜ የለህም። እያንዳንዷ ነገር ባይዘወይ በጣም ስትሰራ ነው ስራ እንዳለ የሚታይ። የሆነ ስራ ስትሰራ በጣም ስራ እንዳለ ይታያል። አለዚያ ግን ስትቶ ምንም በቃ ሰላም ነው የሚመስሉ ነገር በፈረሰ ቅጥር ላይ ቁጭ ብለ። ነህሚያ እኮ ሲሄድ ለዛን ሁሉ ዓመታት በፈረሰው ቅጥር ላይ ቁጭ ብለው ፖለቲካው ፈርሷል፣ ኢኮኖሚ ፈርሷል፣ ፋሚሊ ላይ ፈርሷል፣ ኤቭሪቲንግ ከተማዋ ተበጥብጣ በቃ አሉ። ሲሰበስባቸው ሄዶ ከጎበኝ ያየውን በተግባር ከጎበኘ በኋላ ሰብስቦ ኧረ ያላችሁበት የወደቅንበትን ይዩ፣ እንዲሆን ነው ይዩ፣ ኑና እንደገና እንስራ፣ እንደገና ነው ሞቢላይዝ ያደረገው። ስለዚህ ለእኔ ሊደርሺፕ እሱ እንጂ በፈረሰው ላይ ቁጭ ብለ እየተቸ የሆነ ነገር እያደረግ እዛ የሚደረገውን ነገር እየዞርቅ እንደዛ አይሆን። ስለዚህ አይነት መሪ መሆን አለብን። ዲኖሚኔሽን ምንመራ፣ ህብረቶች ምንመራ፣ አብያተ ክርስቲያናት ምንመራ፣ ካውንስል ምን፣ ያ ቪዥን ከሌለ፣ ያ በርደን ከሌለ ስትራቴጂ እኮ ቁጭ ብለ ስትራቴጂክ ቲንኪንግ እኮ እንትኑ ከመጣ በኋላ አሁን ነህሚያ ቁጭ ብሎ ማሰብ ጊዜ ወስዶ አሰበ። ንጉሱ ጋር ሲቀርብ የሚጠይቀውን ያውቃል፣ ይዞ የሚሄደውን ያውቃል። ህዝቡን ሲሰበስብ እንዴት ኮሚኒኬት ማድረግ እንዳለበት ያውቃል። ወደ ስራ ሲገባ ቻሌንጆች ሲመጡ እንደዛ ከስራ የሚያስቆሙ ነገሮች ሲመጡ እንዴት አንድል ማድረግ እንዳለበት ያውቃል። ምዕራፍ አምስት ላይ ስትሄድ የውስጥ ችግር ደግሞ ሲፈጠር እንዴት መፍታት እንዳለበት ያውቃል። በአንድ እጁ ጦር እንት ይዞ በአንድ እጁ ስራውን ይቀጥላል። ሲያሙትና ስሙን ሲያጠፉት ለዛ ጊዜ የለውም። እንውርድና እንነጋገር ሲሉት ዞር ብሎ አያቸውም። እሱ ማለት ነው ስትራቴጂ፣ እግዚአብሔር የሰጠህን ቪዥን ኢምፕሊመንት የምታደርግበት ማሰብ፣ ቁጭ ብለህ የምታስብበት ጊዜ ማለት ነው። አንድ ነገር ላንሳ፣ ጥያቄ ይሁን አስተያየት አላቅም፣ ግን እንደ ማለፍ ያልፈለግኩትን ጥያቄ አለ። አንዳንድ የመጽሐፍ ቅዱስ ክፍሎችን ሳነብ የምረዳቸው ነገሮች አሉ። ጥቅሱን ብጠቅስ ምናልባት አልጎሪዝም ነው ተብሎ አላስፈላጊ ክርክር እንዳይመጣ ፈልጌ ነው። እስኪ የእኛን የቤተ እምነት መሪዎች እያቸው ዝም ብለህ በህሊና፣ ከዛ ደግሞ የህብረቶችን መሪዎች እያቸው። እኔ ከሰዎቹ ጋር ጥልም ምንም የለኝም፣ እንደውም አንዳንዶቹ ወዳጆች ናቸው። እንደ ቤተ ክርስቲያን እግዚአብሔር የተቆጣን ይመስላል። ለምን መሰለህ? መጽሐፍ ቅዱስ እግዚአብሔር ሲቆጣ ብቃት ያለው መሪ እንዳይኖርህ ያደርጋል ይላል። አንዳንድ ክፍሎች አሉ እንግዲህ ሰዎች ያጥኑት። እኛ ሀገር ብዙ ትምህርት ቤቶች አሉ፣ ከፈለግም ይጠና። ግን እኔ ሰሞኑን የኢሳያስን መጽሐፍ ሳጠና እሱን እንደዚህ አይነት ምልከታ ያሳያል። መጽሐፍ ቅዱስ ፍንጭ ይሰጥሃል። ለዚህ አይነት የአመራር ቀውስ የተዳረግነው እግዚአብሔር ተቆጥቶን ነው። ለምን መሰለ? 26 ሚሊዮን አካባቢ አለን። ዛሬ አንድ ስብሰባ ላይ ነበርኩኝ። አንዳንዱ 29 ይላል፣ አንዳንዱ 30 ቶ እሱን ግን
ዝም ብዬ ዛሬው ዛሬ የሰማሁትን ብቻ እንደው 26 ሚሊዮን ኢቫንጀሊካል በኛ ሰርክል ሰው አለ። ከዚህ ላይ በጣም ብዙ በሶስተኛ ዲግሪ የዶክትሬት ያላቸው አሉ፣ ማስተርስ ያላቸው የተማሩ አሉ። እንደገና በዚህ መንገድ ዲግሪ ማስተርስ አላቸው ባንልም በልምድ በጣም ጥሩ ጥሩ ሰዎች አሉ ቤተክርስቲያን። ለምንድን ነው የቤተክርስቲያን መድረኮቻችንና የአመራር ቦታ ብቃት ለሌላቸው እርባናቢስ ለሆኑ ሰዎች የተሰጠው ለምንድን ነው? ከባድ ጥያቄ ነው። እንግዲህ ምንም ጥያቄ የለውም። እግዚአብሔር አንዱ የጀጅመንት መንገድ ያው መሪ ስታጣ ምልክት ሊሆን ይችላል የጀጅመንት። አሁን በእኛ ኮንቴክስት ያለው እንግዲህ በዛ ኤክስትሪም ሄደን ማለት እንግዲህ ራሱ ጥናትና እንትን ሊጠይቅ ይችላል፣ ከባድ ሊሆን ይችላል። አጥኑስ ብለና አለኛ ግን አንዱ ምልክት ሊሆን ይችላል መሪ ማጣት። እንግዲህ እንዳልኩ ለምንድን ነው እንደዚህ ቀውስ ውስጥ የገባ ነው? ሲስተሞቹም አንዱ ማለት ቀደም እንዳልከው አሁን ቤተክርስቲያን ወደ ሊደርሺፕ ቀጥታም እኮ መያዝ ላይ ያስፈልግ ይችላል። አሁን ብዙዎቹ አሁን በዛ ሌቭል የጠራቸው ሰዎች በተለያየ መንገድም ቢዚም ናቸው፣ በራሳቸውም አገልግሎት ውስጥ ያሉ ሊሆኑ ይችላሉ። ግን እነዚህን ሰዎች መጠቀም አይቻልም ወይ ማለት እንደ ትሬት ከመሰብ ይልቅ ገብቷል እንደ ከራስ ጋር ያወዳደርክ ኢንቲሚዴትድ ሆነ እነሱን ማራቅ እንደ ሶሉሽን ከመውሰድ ይልቅ እነዚህን በተለያየ መንገድ ልምድ ያላቸውና ኮንትሪቢዩት ሊያረጉ የሚችሉትን ሰዎች አቅርበ መጠቀም አንዱ ኮ ሊደርሺፕ ኳሊቲ ነው። ባይዘው አንተ አልቲሜትሊ ኮ አንተ ፖዚሽን ላይ ካለ በአንተ ጊዜ ለተሰራው ስራ ማለት እንደ ሰው ስታስበውም ከተመሰገንክም እኮ አንተ ነህ ገብቷል እንጂ በፍርሃት ሰውን ሁሉ አርቀ ወደዚህ አይነት ክራይሲስ መክተት የለብህም። እነዚህን ሰዎች ዋይዝሊ የመጠቀም ኃላፊነት አለብን እንደ ቤተ ክርስቲያን። ቅድም ያልኩ ለዚህ ነው ኦፒኒየን ሊደር መሆንና ፖዚሽናል ሊደር ማለት ኦፒኒየን ሊደር ሆነ በአይዲያ ልትመራ ትችላለህ እኮ፣ ግን ወደ ተግባር ለማምጣት ስትል ዩ ኒድ ስትራክቸር። ስትራክቸር ደግሞ በጣም ያስፈልጋል። ያለው ስትራክቸር ሲስተም ውስጥ ደግሞ ኢምፕሊመንት መደረግ አለበት። ኦፒኒየን አየር ላይ ያለው ኦፒኒየን ያን ያህል ኢምፓክት ላያመጣ ይችላል። ስለዚህ እነዚህን ሁለት የማቀናጀት ኦፖርቹኒቲ አለን እንደ ኢትዮጵያ ቤተክርስቲያን። ግን እንዳልከው አሁን ቤተክርስቲያን ሊደርሺፕ ላይ ያለን አሁን እንደገና ልመልስ ነህምያ ጋር እኮ እንዴት እንደተጠቀመ እኮ ማለት ያን ቅጥር እኮ በ52 ቀን የጨረሰው እኮ እንዴት አሰማርቶ እንደሆነ ከታች ካለ ሰው ጀምሮ እኮ እስከ ፕሪስቶቹ ካህናት እስከሚባሉት እኮ ነው ሄደው የሰሩት። ፕራክቲካል የሆነ ስራ እኮ ሁሉንም የሰራው እሱ አይደለም። ምን ይሰራል እሱ ማለት በቃ ሊደርሺፕ እኮ የሰጠው እሱ ነው ምል ሁሉን ነው ያሳተፈው፣ ሁሉን ነው ሞቢላይዝ ያደረገው። እንደ መሪ ስራህን ማወቅ አለብህ። ያለውን ጊፍት እንዴት ነው የምጠቀመው? ያለውን ነገር እንዴት ነው ወደ ተግባር እንዲለወጥ ቤተ ክርስቲያን ውስጥ ማድረገው? ከራሴ እንዴት ነው ማልፈው? እኔ በጣም የሚገርመኝ ምዕራፍ 5 ላይ አንዱ ቻሌንጅ ለመጀመሪያ ጊዜ ስራ ያቆመው ነህምያ ምዕራፍ 5 እርስ በርስ የራሳቸው ወገኖች የራሳቸውን ወገኖች ስሌቭ አድርገው ገንዘብ አበድረው ምናምን ሲሉ አበደ ሰብስቦ ቻሌንጅ አደረጋቸው። ከዛ እንደ ምስክር የሰጣቸው እኔ እኮ ለአንድ አገረ ገዢ የተመደበውን ምግብ እንኳን ወይም የተመደበልኝ እነዚህ ነገሮች አንድ ቀን ተጠቅሜ አላቅም። ከዛ በላይ ነው እሱ ገብቷል። ያን ፖዚሽን ጥሎ ሲመጣ ለሰርቪስ ነው የመጣው። ከዛ ማለት ከራሳችን ማለፍ አለብን። ዛሬ ሊደርሺፕ ውስጥ ሆነ ራስህን ከሆነ የምታየው ለራስህ ኑሮ ለራስህ እንዴት እንደምትቀጥል ራስህ መሀል ላይ ከሆንክ ስራ አትሰራማ። ኤኒቲንግ ኤኒ ኦፒኒየን ኤኒ ሀሳብ ኤኒ ነገር ሲመጣ ከዛ ጋር ነው የምታያየው። ስለዚህ ፌንስ ሰርተ በቃ የራስህን ማስቀጠል እንደዛ ነው የምትቀጥሉ። ያን ጊዜ ቤተ ክርስቲያን አሁን እንደምታየው ክራይሲስ ውስጥ ትገባለች ማለት ነው። አንድ ገጠመኝ ለአንሳ ፍቀድልኝና ከዚህ ጋር መሄድ ይመስለኛል አላቅም፣ ግን እንደው በሚዲያ ላይ አንስቼው አላቅም፣ ባነሳው ይጠቅም ይችላል። አሁን ቤተክርስቲያን ያሉ ሰዎች ለምንድን ነው ከውጭ ያሉትን ሰዎች ስጋት የሚያዩት የሚለው ነገር በጣም ኮርኳሪ ነገር ነው ያነሳው። እና የዛሬ 15 ዓመት አካባቢ ይመስለኛል እኔ በዛ ሌቭል የምታይነኝ ለማለት ሳይሆን አንድ ቦታ ሰፈር ቀይሬ ወደ አንድ ቤተክርስቲያን ሄድኩኝ እና ከነበርኩበት አጥቢያ ወደዛኛው አጥቢያ ደብዳቤ ይዤ ሄድኩኝ። ወንድም አለሙ ከዚህ ከኛ ጋር ነበረ፣ እዚኛ ጋር በነበረበት ጊዜ ይህን አገልግሎት ይሰጥ ነበር፣
እንደዚህ እንደዚህ አይነት ራዮች አሉት በዚህ በዚህ ነገር ብታሰማሩት በጣም ተቃሚ ነው ምናምን የሚል ብቻ በጣም ምንድነው በጣም ገንቢ የሆነ መሸኛ ኢጄጄ ለፓስተሩ ሰጠው እና ትዝ ይለኛል እስካሁን ንግግሩን በጆሮ ላይ ያቃጭላልና ከዛ ቃለ መጠይቅ አደረገልኝ ቢሮ አስገብቶ ሁለት ናቸው አንደኛው እንደውም አሁንም ወዳጅ ነው በጣም ካንደኛው ጋር እንኳን ብዙ አንገናኝም እና ወንድም ያለው ምንድነው መሰረው አለኝ የመጽሐፍ ቅዱስ ተማሪ ነኝ እና ሊደርሺፕ ያጠናው ነው አልኩት ነው እንዴ አለኝ አዎ አይ እኛ ይሄን መሸኛ አንቀበልም አለኝ ለምን አልኩት አሁን መጽሐፍ ቅዱስ ትምህርት ቤት ተማርኩ ነው አልከኝ አይደል አዎ በዚህ አይነት እኮ ነገ አገልጋይ ነኝ ብለህ ልትመጣ ነው አለኝ በጣም ነው የደነገጥኩት አሁን ሰውየው ለማማት ምናምን አይደለም ከዛ ግን በጣም ነው የደነገጥኩት እና ምንድነው ችግሩ ነኝ ነገ አገልጋይ ነኝ ብዬ በመጣ አሁን ትምህርት ቤት ነኝ ነገ አገልጋይ ነኝ ብዬ በመጣ ምንድነው ችግሩ አልኩት አይ በፍጹም አንፈልግምኛ አለኝ ይሄ እንግዲህ ትንሹ ሪፍሌክሽን ነው አሰብ በዛ ሌቭል አሁን እንግዲህ እኔ ይሄ በጣም ትንሹ ነው ያነሳው ገና ከትምህርት ቤት አልወጣሁ ትምህርት ቤት ጨርሼ ወደዛ አጥቢያ ማመልከቻ ጽፌ አገልጋይ አልጉኛል አልኩም ግን ትምህርት ቤት ነኝ ብቻ በማለቴና ሊደርሺፕ ያጠናው ነው በማለቴ ብቻ ነገ አገልጋይ ሆነ ስለምትመጣ መሸኛህን አንቀበልም ከቤተክርስቲያን መሸኛህን ዘ ሂድ ነው ያለኝ አይ በጣም ማለት የኢትዮጵያ ቤተክርስቲያን እንደነዚህ አይነት ሰዎች ናቸው ወንበር ላይ ያሉት እኔ ያው እንድም የብዙዎች ነጸብራቅ ነው እሱ አይደለም ኦሬዲ ሲስተሙን ነው ያሳየ ሰውዬ ዛሬ አጥቢያዎቻችን በእንደዚህ አይነት ሰዎች ነው የተሞሉት የሁድ ማስተዋቂያ እንኳን በስርዓት የማይናገሩ ሰዎች 700 800 ምእመን እንዲመሩ ወንበር ላይ ተቀምጣው ከባድ ነው በቃ ይሄ ነው አሁን መለወጥ ያለበት በአጥቢያ ደረጃ ከዛ ነው የሚጀምረው ማትልቁ ኦቶሪቲ ያለው እዛ ነው ከዛ ያለ ወደ ሌላም ሌቭል ሲሄድ እንደ ትልቁ ክራይሲስ በቃ አንድ ነገር ለመልማትም ለመውደቅም የሊደርሺፕ ሮል በጣም ትልቅ ነው ምን ማንክደው ሮል ነው ያለው ስለዚህ እንደዛ አይነት ቀድሞ ወደ ተነሳንበትም ቪዥን ላልከው ያንን የሚያዩ በዛ ሸክም ይንቀሳቀሱ ያላቸው ለመስጠት እንጂ ከዛ ጌን ለማድረግ የማይሰሩ ሳክሪፊሻል በሆነ መንገድ ኮንትሪቢዩት ለማድረግ የሚጨክኑ ሰዎች ወደ ሊደርሺፕ ስካል መጡ ድረስ ማለት ከባድ ነው የሚሆነው ወደፊትን ካላየ አሁን ወደፊት 10 አመት 20 አመት 50 አመት ማለት ለማየት እኮ አሁን ያለውን ነገር ላይ መታየውን ሜስና ቀውስ ስትመለከት በጣም ያስደነግጣል በክርስቲያን ወጣት መሪዎችን ለማዘጋጀትና ወደፊት ለማምጣት ምን አይነት ስልት ነው መከተል ያለብን? እንግዲህ አንተ ባለፈው 25 አመት ከወጣቶች ጋር ነው የሰራው። ወጣቱን ከወጣቶች ጋር ሰርተሃል። አሁን ጎልማሳ ነህ። አሁንም ያንተ አገልግሎት ወጣቶችን ማዕከል ያደረገ ነው። ምን አይነት ስልት ነው የሚያስፈልገው ወጣቶችን ወደፊት ለማምጣት? ምንድነው መሰራት ያለበት? ለምንድን ነው ወደ ፖዚሽን የሚመጣው? እሱን እኮ አሁን ያሉት መሪዎች እሱን መመለስ አለባቸው። ወደፊት ካላየክ ለምን ነው የሚመጣው? ማለት ራሴን ብቻ ከሆነ ማየው በቃ ባይዘው በጣም ያስደነግጠኝ የመጽሐፍ ቅዱስ ክፍል ሰሞን ሪፍሌክት ያረኩበት ከትምርቴም ጋር ተያይዞ ከስቲዋርድ ሊደርሺፕ ጋር ተያይዞ ማቴዎስ 25 ከ14 እስከ 30 ያለው እነዛ ታለንት የተሰጣቸው 3 ሰዎች የመጀመሪያው 5 አንድ ቨርዥን ጎልድ ነው የሚለው ባግ ኦፍ ጎልድስ ማለት የ5 ባግ ሻንጣ ሙሉ ወርቅ ነው የተሰጠው ያኛው 2 የተሰጠው ያኛው 1 የተሰጠው እነዚህ ሰዎች ሰውየው ያው ሰጥቷቸው ሄደ ሲመለስ ያው ሪተርን ጠብቆ ሲመለስ 5 የተሰጠው 5ቱን አርጎ መለሰ አንተ ታማኝ በጎ ባሪያ ተባለ አፕሪሼት ተደረገ ለበትንሹ ታምናሃል ለብዙ ትሾማለ እና ኢንጆይ አርግ ከኔ ጋር ሰለብሬት ወደ ደስታ ገባ ሁለቱም የተሰጠው በተሰጠው ሌቭል ደብል አርጎ አመጣ እኩል ባይዘው 5 የተሰጠውም ሁለቱም እኩል ነው የተባለላቸው ስታነበው እኩል ነው ደስታቸው እኩል ነው ሪዋርዳቸው እኩል ነው ምክንያቱም ሲሰጣቸው ሚለው እንዳቀማቸው ነው መጀመሪያም የሰጣቸው የሚጠብቃቸውም እንዳቀማቸው አሁን አቅም የሌለውን ሰው ከአቅሙ በላይ እንዲሰራም ስትሬች የማድረግ ስራ አይደለም 5 የተሰጠው እና 1 የተሰጠው
ተለክቶ ነው ተለክ ይላል ሲሰጣቸው እንደየ ካፓሲቲያቸው ነው ይሰጣቸው ሪዋርዱንም ሪተርኑንም የሚጠብቀው በዛው መጠን ስለዚህ አምስቱ አምስት መለሰ ሁለት ሁለት እኩል ነው የተሰጣቸው ቦታ ሪዋርዳቸውም እኩል ነው አንዱ ሲጠየቅ ግን አይ እኔ ስለሰማው አንተ ክፉ እንደሆንክ ያልዘራው መታጨድ ካልበተንክበት የምትሰበስብ ስለሆንክ ቀብሬዋለሁ ብሎ ሪአክሽኑ በጣም ከባድ አንተ ምንድነው ያለው የማትረባ አይነት ነው በቃ አንተ ዋ እንትን ይሆንክ ሰው እንዲካወክ እንደውም እኮ የበለጠ ባንክ አስቀምጠ እንዲወልድ ነበር ብሩ ማረግ ያለብ ውቀት አለው ምክንያቱም ብዙ ብዙ ነገር ነው ይዘረዘረው ስለዚህ እኔ ከሱ አንዱ ቻሌንጅ የሚያደርገ የተሰጠውን እኮ መልሷል አላጠፋም አሁን እኛ ምን ነው በቃ ሮንግ ስትሰራ ብቻ ይመስልሃል አንዳንድ ጊዜ ሊደርሺፕ ፖዚሽን ኖ ሮንግ ከመስራት እኩል ስራ ለመስራት ምንም ማለ መስራት እኩል ነው ቁጣቱ አሁን ወርውሩት ነው ያለው ወደ ጨለማው ወርውሩት ያለውን ቀምታችሁ ለሌላ ስጡ አንዳንድ ጊዜ 5 አመት 10 አመት ፖዚሽን ላይ ቁጭ ብለን ጨርሰን ምንም ጥፋት ብለን ምናረገው ወይ ሰው አልገደልን ወይ የሆነ ነገር አላረግን ሚታይ ወይ ዝሙት አልሰራን ወይ ገንዘብ ላልዘርፍ እንችላለን ቁጭ ብለን ጨርሰን ወረድ እንደ ሰክሰስ ካየን እኩል ነው ቁጣቱ ባይ ዘ ወይ እኩል ነው ቁጣቱ ምንም ማለ መስራት ስተት ከመስራት እኩል ነው ገብቷል አሁን አንዳንዴ እንደዛ ነው በቃ ምንም ስታስቆ ተጠብቆ የሆነ እንትን አርጎ እንደሱ አይደለም ሊደርሺፕ ላይ ስትመጣ እግዚአብሔር የሰጠ ሲዝን አለ ጊዜ አለ በዛ ሲዝን ላይ የእግዚአብሔርን ሐሳብ አውቀ ዴሊቨር አርገ ሙቭ ማረክ እንደዛ ስትሆን ነው ተተኪ ትውልድ መታሰበው ለማለት ነው ኔክስት ጄኔሬሽን እኔ እንዲህ ነው የምቆየው ስለዚህ የሚቀጥለውን የሚያስኬድ ብለ ወደ ስልት ምትመጣው እንዴት አርጌ ስልቶች አሉ አንዱ ሜንቶርሺፕ ነው ቀድም ያወራን ነበር ሜንቶርሺፕ አንዱ ዋና ነገር እንዴት ነው አብረን እናሳድገው ወጣቶችን አብረን ከጎናችን ያስከድን እንዴት ነው ጆርኒ እናደርገው ከዊከነሳችን ከስትሪንግዛችን ከቻሌንጆቻችን እየተማሩ አብረውን እንዲያድጉ እንዴት ነው አቅርበን ምን ይዘው እሱ ቪዥን ሲኖር የምታረገው ስትራቴጂው አንዱ ሜንቶርሺፕ ነው በቃ አብረ ያሳደግ ሌላው ድል በመስጠት ነው ማለት ሊያጠፋ ይችላል ምን ማንንም ሳያጠፋ እኮ የዚህ ደረሰ የለም ሲያጠፋ ጥፋቱን እንደ የድገት እንደ ስቴፒንግ ስቶን እንዲጠቀምበት እየረዳው እንዴት ነው ማሳደገው ሌላ ስትራቴጂ ነው እድል በመስጠት ኦፖርቹኒቲ በመክፈት ስትራቴጂው ብዙ ነው እሱ አይደለም ችግራችን ግን ማየት መጀመር አለብን ገብቷል እኔ በቃ ነገ ለቃለሁ ስለቅ ሚተካኝ ከኔ በተሻለ ይዞ ሊሄድ የሚችል ሰክሴሽን ፕላን አንዱ እኮ ስትራቴጂ አለ ነው ሰክሴሽን ፕላን እኔ ስለቃውን ማን ነው የሚተካኝ ስንት አመት በኢትዮጵያ ውስጥ ያለውን ቢሮ መራ ወደ አፍሪካ ከመሄደ በፊት 9 ኦኬ እንደው ዘለ በ9 አመት ቆይታ እንደ አንድ ወጣት መሪ መቼም እድሜ ልክን እዛ እንደማትቆይ ታቀ ነበር ቢሮን ስትረከብ ሰዎቹ የራሳቸው አንተ በመትፈልገው መጠን ሊመጡ ላይመጡ ይችላሉ አንተ ግን በዛ ቆይታ እንደው ካንድ እስከ 3 ሰዎቹ እንድጠራልኝ አይደለም ሰማቸው አንተ ምታቀው ወይም እነሱም በሊናቸው የሚረዱት ነገር 2-3 ሰዎችን ታስብ ነበር ለዛ አሁን ለቦታው ታዘጋጅ ነበር እንደዛ አይነት ሐሳብ ነበር ነበሩ ያው የስቱደንት ሚኒስትሪ አንዱ ዳይናሚክስ ያው ሚቀያየረው እንዳለ ሆኖ እኛም ያው እኔ ወደ ፖዚሽን ስመጣ በጣም አይ ወዝ ዘ ያንገስት ማለት 20 ምናምን 28 አመቴ ነበር ወደዚህ ሊደርሺፕ ፖዚሽን ላይ ስመጣ በዛ በነበረው ጊዜ ያው አሁን ባለ ሌቭል አታስብ ትችላለ ይሄ በደንብ የሜንቶርሺፕ እንትን የሰክሴሽን ፕላን ገብቶ ላላረገው ይችላል ማለት ወነተኛ መሆንም ስላልልብኝ ማለት ነው ግን ነበሩ ፑል ውስጥ በኋላም የተካው ልጅ ከሱም ጋር ያው አንዳንድ የተፈጠሩ ነገሮችም ነበሩ ትራንዚሽኑ ላይ ግን ሊተኩም ይችሉ ፖቴንሻሎች ነበሩ ኢቭን ስለነበሩም ነው እንትን የነበረው ነበር በደንብ ደሞ ራሴን ሳቅ አሁን ያው ትምርትም ያሳደገ ይሄ ሊረዳሃል በልምድ ያደገ ይሄ አዎ እኔ አሁን ማለውበት ፖዚሽን ብጠይቀኝ ከመሪዎችም ጋር አወራል አሁን ካሉኝ ስታፎች በቃ ለነሱ መላቸዋለሁ ባይ ዘ ወይ አሁን በደንብ ነው ምን ነጋገር እኔ አሁን ሙቭ ባረክ ካሉት ውስጥ ሁለት ልጆች ሁለት መሪዎች አሁን የ
የኔ ባይዘው ሰብ ሪጅናል ኦፊሶች አሉ። ኢስት አፍሪካ የዌስት የሳውዘርን ይያል ፉሊን ተክተው ያለ ምንም ኮሽታ ሊመሩ የሚችሉ ካፓሲቲ ያላቸው ልጆች ለዛ ያዘጋጃቸው ሁለቱም ልጆች አሁን ዘ ላስት ባለፈው 4 አመት ውስጥ ሁለቱም ማስተርሳቸውን ተምረዋል። ፋንድ ሬዝ አርገን በአይኤፍኤስ ሰፖርት የሚያደርገው ፋንድ አለ እሱን ፋሲሊቴት አድርጌ አንዱ ሊደርሺፕ አጥንቷል አንዱ ከዛ ጋር የተያዘ ሌላ ነገር አጥንቷል they are capable እኔም ራሴንም እንደዛ ነው ማየው እላቸዋለሁ። እንደ ጥቅስም በጣም ደጋግመን ምን እንነጋገሩ ዮሐንስ 9 4 ነው ማምናወር ማለት ያቃሉ በቀን ሳለ የላከኝን ስራ ላደርግ ይገባኝ ማንንም ሊሰራ የማይችልባ ለሊት ትመጣለች ከብቶ ለሊቱ ከመምጣቱ በፊት ነው አሁን እነሱንም ኢንካሬጅ ማረገው ራሴንም በዚህ ቃል የተሰጠኝ ሲዝናል ከዛ አልፌ እዛ ቦታ ላይ ልሰራ አልችል በቃ ያንን ጊዜ ተጠቅሜ ነው ማለት ምፈልግ አሁን እኮ ኢቫሱን እንደገና ለምራብል አልችል አልፎኛል ጊዜው እንደ ሪሶርስ ፐርሰን ስፈልግ ሄድ ይሆናል እንጂ እኮ ምንም የዲሲዥን ሜኪንግ ሮል የለኝም አሁን ይሄስ የአፍሪካውን ኦፊስ ይሄው እግዚአብሔር ሰጠኝ አለደል በቃ እቺ ማክሲመም 9 10 አመት ነው 5 አመቱ አልቋል ካሁን ወዲህ ማሰበውም ላቆየት የቀረውን 4 5 አመት እንዴት አርጌ ነው ሰርቼ ሙቭ ማረግ መሪዎች እንደዚህ ማሰብ ይችላሉ ወይ ወይም ማሰብ አለባቸው የሚለውም ነገር በደም ትኩረት እንዲያገኝ ነው አሁን አንተ ትላንት በቂ ልምድ ሳይኖርህ ምትችለውን አድርገሃል ይሄ መደነቃቀፉ ያለ ነው እሱ የሚጠበቅ ነው እሱም ባታደርግ ነው ምክንያቱም የመላእክ ቁራይ ስላልሆንክ ከዛ ግን ከውቀት ወደ ውቀት ከልምድ ወደ ልምድ ያደግክ ስትሄድ ነው ካንተ የሚጠበቀው የትላንቱ የሄድክበት መንገድ ነው ለዛሬ ያበቃ ትብርት ያመጣ አሁን ግን እኔ ማስበው ነገ ዘላለም ባይኖር ነገ ሌላ ዓለም አቀፍ ሌላ ትልቅ ኃላፊነት እግዚአብሔር ቢያጭህና ብትሄድ እንዳፈር ግል ይበል ይሆናል ምንም on the center እንትን ለማለት ፈልጌ ነው ወደዛ ብትሄድ በማግስቱ ቢሮን ተረክቦ የሚሰሩ ሰዎች አሉ ነው የምትለኛ ምንም እኮ እኔ አሁን ባቆም ማለት ወደ ኢንተርናሽናል ሜት ትችቦታ ነው መልኩ በቃ ቴክ ኬር ማረግ የሚችሉ ልጆች አሉ ለዛ ሰርታ ሊደርሺፕ ውስጥ አው በቃ ደሞ አውራቸው አሉ በፍለፊት እኔ አንዱ አሁን በዚህ ፖዚሽን ላይ ስመጣ አንዱ እንደ ባዮ በኢንተርናሽናል ኦፊስ ያወራሁት ቫልዩ መለወጥ ፈልግ የነበረው እሱ ነው አንዱ ትራንስፓረንሲ ነው ሁለተኛው እኔ አሁን አንዱ ፕሮሞት ማድረገው በሪጅኔ ሜንቶርሺፕ ነው እኔ ሁለተኛ ዲግሪን ሲሰራም የሰራሁት ዘ ሮል ኦፍ ሜንቶርሺፕ ኢን ዴቨሎፒንግ ኢመርጂንግ ሊደርስ በሚል ቶፒክ ነው ኢመርጅ የሚያረጉትን መሪዎች የማፍሪያ ዋና አንዱ መንገድ ሜንቶርሺፕ ነው የሚል ሐሳብ ላይ ነው ስለዚህ በጣም ነው በሜንቶርሺፕ ማምነው እነዛን ሰዎች የነገርክ ማሳደግ መቻል ግዴታ በኢንተርናሽናል ሌቭልም አሁን ምን ሰራቸው ስራዎች አሉ አንዱ በቅርብ ደግሞ የጀመርነው ከዚህ ከሜንቶርሺፕ ጋር የተያዘ በኢንተርናሽናል ሌቭል ያለ ቲም አለ በሚቀጥሉት 10 አመታት 50 መሪዎች የማፍራት የሚል ቲም ማለት ኦርጋናይዝድ የሆነ ቲም ውስጥ አለ ዋን ኦፍ የቲሙ ሜምበር ነኝ ምን ሰራው እሱን በአይኤፍኤስ ደረጃ ማለት ነው ደግሞ ስትራቴጂዎች አሉ የሊደርሺፕ ዴቨሎፕመንት ፕሮግራሞች አሉ ኢንቴንሽናሊ ከያገሩ ፖቴንሻል መሪዎችን ወስደን ለሁለት አመት ተከታታይ ምናረጋው የትሬኒንጎች አሉ ከዛ ባለፈ ነው ይሄ ለብቻው ደግሞ በቅርብ ቱርክ ነበር እስቲ ምንድነው አሁን ስትራቴጂክ ፕላን አለን የሰራነው ያ 10 አመት ግን ደግሞ በጣም ፈጠው የወጡ ደግሞ አንዳንዴ በእንትን ውስጥ የሳትናቸው ነገሮች ካሉ እስቲ ሜጀር አሁን በኢንተርናሽናል ሌቭል ያሉ ችግሮች ምንድናቸው ብለን አይደንቲፋይ ለማድረግ ዲዘርኒንግ ሪትሪት ተብሎ የተዘጋጀ ዲዘርን ማድረግ ቁጭ ብለን እየጸለይን ያሰብን ኢሹዎችን ያወጣን መጨረሻ ላይ የተስማማንባቸው ኢሹዎች አውጥተን አንዱ የሊደርሺፕ ኢሹን ሁሌም ያው ዳይናሚክ ስለሆነ ስለዚህ አሁን ያንን የሚመራ ቲም ኦርጋናይዝድ ሆኖ ኔክስት 10 ይርስ 50 መሪዎች እነዚህ መሪዎች በደም ተነጋግረናል የአይኤፍኤስ መሪዎችም ላይሆኑ ይችላሉ ለሌላም ቤተክርስቲያን ብሌሲንግ እንሆናለን ለሌላ ሚኒስትሪ ብሌሲንግ እንሆናለን እነዚህ ልጆች ወጥተው መሪ ብቻ እንዲሆኑ ነው የምንፈልገው እዛው መሪ ሆኖ መቀጠል ይችላሉ ወይም ሌላ ጋር መሄድ ይችላሉ በሪጅናል ሌቭልም አርገናል ሜንቶርሺፕ ላይ እንደ ሙቭመንት ማርገን ሜንቶርሺፕ ዋና የተማሪዎች አገልግሎት እንደ ዋና ሐሳብ እንዲወስዱት ኬንያ ብትሄድ አንዱ ሙቭመንት ሆኖ አለው
አዝራ ኮንፈረንስ ምሉት የቲቺንግ ኮንፈረንስ አለ ኮሚሽን ምሉት የሚሽን ኮንፈረንስ አላቸው አንዱ ጎን ለጎን የሜንቶርሺፕ ኢሹ ትልቅ ኢሹ ግራጁዌትስን ከተማሪ ጋር ሲኒየሮችን ከሚመጡት ጋር ያገናኙ ማለት ነው ስለዚህ ይሄ ሲሪየስ ኢሹ መሆን አለበት እንደ አገር በቃ ስትራመድ ስትሄድ በቃ ነገ እኮ የለንም በብዙ ምክንያት በቃ ከጎን ሰዎች ይዘን መሄድ አለብን ጋርድ እንዲሆኑ ይዘናቸው ከመንሄድ ገብቷል የሚተኩ ሰዎችን መናፈራበትን ስትራቴጂ ማሰብ አለብን ይሄን መታረገው እንዳልኩ ግን መጀመሪያ ሚቀድሞስ በርደን ቪዥን ቁጭ ብለ መታሰብ ነገ ምንድነው ቤተክርስቲያን የምትሆነው በጣም እየተለወጠ እኮ ነው እንትኑ ዳይናሚክስ አሁን እኮ እኛ ያለንበት እንደ ሊደርሺፕ ያለበት ቦታና ትውልዱ ያለ በጣም የተራራቀ እኮ ምንም መተራሱ ሬሌቫንት ለመሆን ለጀነሬሽኑ እኮ በጣም መዘግ ማሰብ አለብ መዘጋጀት አለ እንኳን ዝም ብለህ እንትን ይያልክ ቀርቶ ተዘጋጅተህም ከባድ ነው ጀነሬሽኑ ስለዚህ ብዙ ስራ ይጠብቀና ነው ያልከኝ ነው ይሄውም ጊዜ ያለፈበት ስራ በጣም በጣም ወደ ኋላ ይሆንበት ስራ ተመልካቾቻችን ይሄን ሐሳብ ሲሪየስ አይታችሁ እንድትነጋገሩበት እንድትወያዩበት እንድትመካከሩበት በተለይ ከፊት ላላችሁ መሪዎች ቤተክርስቲያን ውስጥ ሚና ልትጫወቱ የሚገባችሁ ቶችና ወንድሞች ልናሳስብ እንወዳለን ዘላለም አበበ ወደሚከተለው ጥያቄ ልረፍ ጊዜ ስለማይበቃን የኢትዮጵያ ቤተክርስቲያን የዛሬ 50 ዓመት አሁን ባልንበት አካሄድ ምን ይጠብቀናል? አሁን ያለንበትን አካሄድ ከለወጥንስ ምን ሊሆን ሊፈጠር ይችላል? እስኪ እንገረም። 50 ዓመት ረጅም ዓመት ነው። እንግዲህ 50 ዓመት ወደ ኋላ ማሰብ ነው። 50 ዓመት የዛሬ 50 ዓመት የኢትዮጵያ ቤተክርስቲያን የት ነበረች? ምን ነበርን? ዛሬ ደርሰናል። እንግዲህ ያኔ ዛሬ 50 ዓመት ሆኖ አንድ ሰው ብጠይቀው አሁን ያለንበትን መናገር ከባድ ሊሆን ይችላል ማለት በብዙ ምክንያት አሁን ላይ ሆኖ የዛሬ 50 ዓመትን ማሰብ በጣም ከባድ ሊሆን ይችላል ግን ሴናሪዮችን አይቶ ምን ቢሆን ጥሩ ነው የሚለውን መመኘት ይቻላል እንዳልኩ አሁን ያለንበትን አቋም በዚሁ ብንቀጥል የሚለው ከባድ ያስደነግጣል ማለት ማሰብ ራሱ ያስደነግጣል ማለት ብዙ ሀገሮች እኮ እንደ አሁን ኖርዝ አፍሪካ እኮ በጣም ተላልቅ ቴዎሎጂያን የወጡባቸው ሀገሮች ናቸው እኮ ቱርክ እኮ ሰባቱ አብያተ ክርስቲያናት ዮሐንስ የጻፈላቸው እኮ ዛ ማይነር ኤዥያ ውስጥ የነበሩ ቤተ ክርስቲያኖች ናቸው እኮ አሁን እነዛ ሀገሮች ያሉበትን ማሰብ ትችላለህ ግን በሁለት መንገድ ስታዩ አንዱ ከእግዚአብሔር አንጻር ከእግዚአብሔር ፐርስፔክቲቭ ካየህ ያው ቤተ ክርስቲያን የእግዚአብሔር ስለሆነች አልቲሜትሊ እንግዲህ ቱርክ ምን ያለው ዘላለም አበበ ቱርክም እግዚአብሔር ነበረች ለክ ነው እሱን ነው ማለት በዛ ፐርስፔክቲቭ እሱን እንዳለንተው እንግዲህ እንደኛ በእኛ ሐላፊነት ምንድነው የሚጠበቀው ሚለው በጣም ያው እንዳልኩ ነው ያስፈራኛል በፖፑሌሽን ዝም ብለስታ የዛሬ 50 አመት የኢትዮጵያ ህዝብ አሁን ወደ 115 ወይ 20 ሚሊዮን ነው ምንባል የዛሬ 50 አመት ያለው ፕሮጀክሽን ወደ 284 ሚሊዮን ይደርሳል ለኢትዮጵያ ህዝብ ማለት ነው። እንግዲህ አስቡ ለሊደርሺፕ ያለውን ቻሌንጅ አብረ ከህዝቡ ቁጥር ጋር መገመት ይችላል የሚያድገው። አሁን ያለው የቴክኖሎጂ ፍጥነትና እድገት አካሄድ ስትመለከት የዛሬ 50 አመት ምን እንመስላለን ዓለም ራሱ ማለት ምን ይመስላል የሚለው በጣም ያስፈራ። አሁን እየተሰራ ካለው ነገር አንጻር ይሄ መታየው የሚዳሰሰው ዓለም ውጭ ሆነ ሌላ ዓለም እየሰሩ ነው ገብቷል አሁን ሌላ ቨርቹዋል አገሮች ይሰራሉ አሁን ቨርቹዋል ወርልዱ ሰዎች ቤት ይገዛሉ መሬት ይገዛሉ ቤት ይሰራሉ እና ማለት ሌላ ሌቭል ላይ ተደርሷል የዛሬ 50 አመት ምንድነው የሚሆነው ዲጂታል ወርልድ ማለት እንትኑ ቤት ይደርሳል ስትል ሌላ የሚያስፈራል አሁን ያለው የሰው ፍላጎትና ኮራፕሽን ስለ የገንዘብ ብቻ ሳይሆን አጠቃላይ የሰው ማይንድም ኮራፕት ሆኖ የሄድን ያለንበት እግዚአብሔርን የሚያጸይፉ በጣም ብዙ ነገሮች አሉ። እነሱ እንግዲህ ለነሱ ምን ያህል እየተዘጋጀን ነው ብሎ መጠየቅ ነው። ዛሬ 50 አመት ምን እንሆናለን ብለህ ስታስብ ያለውን ሴናሪዮውን ትንሽ ማሰብ በምትችለው አቅም ከዛ ለዛ ደግሞ ምላሽ ለመስጠት ምን ያህል የተዘጋጀን ነን እንኳን ለሱ ለመስጠት አሁን ላለው ነገር ምን ምላሽ እየሰጠን ነው እንዴት ነው ያለነው የሚለው በጣም ከባድ ነው የሚሆነው ከባድ ጥያቄ ነው የሚሆነው
ስለዚህ እኔ ምንድነው ማስበው እንደው የዛሬ 50 አመት ብለን እንኳን ባንሰራ ነገን እንኳን ያሰብን ምንሰራ ያ ሪፕል ኢፌክት ስለሆነ እየተጠራቀመ ስለሆነ ወደዛ ይዞን ምን ሄደው ነገን ለመዋጀት የዛሬ አመትን ለመዋጀት ኔክስት ጄኔሬሽኑ ለመዋጀት እንኳን በዛ ስሜትና በዛ ቪዥን በዛ አስተሳሰብ አሁን መስራት ብንጀምር ስቲል ጊዜ አለ እግዚአብሔር ጊዜ አለ ግን በደፈናው አሁን ባለንበት አቋም ስላልከ አሁን ባለው የሚቀጥል ከሆነ ኢትስ ስኬሪ በጣም የሚያስፈራ የሚያስደነግጥ ነው የሚሆነው ኔክስት ጄኔሬሽኑ 50 አመት እኮ ማለት ረጅም አሁን ልጆቻችንን ስታስብ እኮ የሚቀጥለውን ጄኔሬሽን ስታስብ እንዴት ነው የሚቀጥለው አንደኛ ወንጌል በጣም በተበላሸ መንገድ ደግሞ ይዘው የሚሄዱ ሰዎች እንደዚህ በፈሉበት ጊዜ እኛ ደግሞ እንደ ኢቫንጀሊካል ነን በራሳችን መንጠራ ሰዎች ተዘጋጅተን ንጹህ ወንጌል እንኳን ለሚቀጥለው ጄኔሬሽን ለማስተላለፍ ኮሚትድ ሆነን እዛ ላይ መስራት ተተን ሊደርሺፑ ርስበርስና በተለያየ መንገድ በሚጠላልፍበት በዚህ ሁኔታ ውስጥ ባጭሩ ለኔ 50 አመትን ወደፊት ማሰብ የሆነ ያስፈራል እገምታት ይችላል ነገ ከባድ እንዳልኩ ማለት ከሰራ ነገ ተነጎዲያ የዛሬ አመት ይያል አሁን መስራት ከጀመረን ስቲል እግዚአብሔር ያው እንግዲህ ኢየሱስ ካልመጣ ነው ይሄን ሁሉ ምናወራው እኮ እስከዛ እንግዲህ በዚህ ይቀጥላል መቼ ይመጣል ጌታ የሚለው ያው እሱ እንዳለ ሆኖ ማለት ጴንጤም ስለሆነ እሱን በጭራሽ መርሳት የለብንም ኢየሱስ ኤኒታይም ሊመጣ ይችላል እስካሁን ምናወራው እሱ እንዳለ ሆኖ ሶስት መሰረታዊ ችግሮች ቁልፍ ችግሮች 3 ወይም 4 ሊሆን ይችላል የኢትዮጵያ ቤተክርስቲያን መሪዎች ቁልፍ 3 ችግሮች ወይም 4 ችግሮች ብለ ካንድ እስከ 3 ወይም ካንድ እስከ 4 ምን ልታስ ገምሩት ይችላል እንደ አገር እንግዲህ አንዱ ዝም ብለት በደፈ ነው ወደ መሪዎቹ ጋር ከመጣታችን በፊት የሊደርሺፕ ክራይሲስ አንዱ ችግር ነው እንደ አገር እንደ ቤተክርስቲያን ከዛን ጀምር ካለ እንደ አገርም ያው የዛው ሪፍሌክሽን አይደል ይመስለኛል አዎ ምንም ጥያቄ የለው ሁለተኛው ያው ብዙ ምናለክስበት ካስተምሮ ጋር የተያያዘ ችግር ነው አስተምሮ የሚወልደው ደግሞ የህይወት ወይም የላይፍ ውድቀት ሌላኛው እንደው ሶስት ሜጀር የኢቫንጀሊካል አሁን ያለንበት ሁኔታ ችግር ብለ ከጠየከኝ እነዚህ ናቸው ስፔሲፊክ ወደ ሊደርሺፕ ካመጣህልኝ ወደ ሊደርሺፕ አመጣለሁ እሱ ስትመጣ አንዱ ቅድም ያነሳዋቸው ደጋግም ይሄ የወደፊቱን ፊውቸሩን ማየት የሚችል መሪ እጦት ከዛሬ ያለፈ ነገር ማሰብ ከዛሬ ሩቲኑን የየቀን ያረገ ከማለፍ ይልቅ ቁጭ ብሎ የዛሬ 5 አመት ዛሬ 10 አመት እዚህ ነው ምን ሄደው ቤተክርስቲያን በዚህ አቅጣጫ እየሄደች ነው ብሎ ያን በርደን ይዞ ከዛ ደግሞ ስትራቴጂ ፈጥሮ እንደ ነህሚያ ቅጥር ነው ማድሰው ብሎ ተነስቶ ለቅጥሩ ማድስ ደግሞ የሚያስከፍለው ዋጋ ለመክፈል የጨከነ መሪ እጦት በቃ ማለት this is major እኔ አንድ ኢሉስትሬሽን አንድ ቦታ ከሊደርሺፕ ስንማር ካየው በኋላ በጣም ያስኩት የሁለት ኳስ ይዞ አንድ ሰው አንዱ ሸክላ አንዱ የፕላስቲክ ነው ሚነጥር ኳስ ነው ሁለቱን ያዘና ስለ ኢምፖርታንት ኢሹና ስለ አርጀንት ኢሹ ሲያስተምረን ይሄ ፕላስቲኩ ኢምፖርታንት ነው ይሄ የአርጀንት ኢሹ ነው ብዙ ጊዜ አርጀንት ኢሹዎችን ቶሎ ዲል ማድረግ አለብህ ያው ጊዜያዊ ናቸው ለሎንግ ተርም እንትናቸው ያን ያህል ላይሆን ይችላል ኢምፖርታንቱ ደግሞ ትንሽ ትንፋሽ ሊሰጥ ይችላል ለጊዜው ግን አልቲሜትሊ ዋና ነገር ነው እሱን ሚስካረክ በቃ ተስፋ የለም ለወደፊቱ ስለዚህ እንዴት ነው ሃንድል ምናረጋቸው አንዳንዴ አርጀንት ኢሹዎቹን ዲል ለማድረግ ኳሱን ያነጠርክ ትንሽ ጊዜ ትገዛል ስለሚነጠር ማለት ነው ኢምፖርታንቱ ጊዜ ስለሚሰጥ ምክንያቱም ይሄን በትለክ ሸክላን ተሰብሮ በቃ አታገኙ ግን በጣም ማወቅ ያለብን እንደመሪ ሁሌ ያነጠርካት ኖርም ገብቷ ሸክላውን ቶሎ ዲል ካረክ በኋላ ሁሌ ሸክላ ይዘ እንደ እንትን ያትዞር ይሄኛው ጊዜው ሳይልፍ ደግሞ ዋናው ነገር ዲል ማረጋል አሁን እኔ ማየው እንደዛ ነው አሁን ዋናው ነገር ተተን ያነጠረን ዝም ብለን ገብቶ በየቀኑ አርጀንት ስልኩ አንዳንዱ መርጀንት አይደለም በቃ የሆነ ነገር ማለት ኢቨንት ፎከስድ የሆነ ነገር ዛሬ የሆነ ነገር ሲደረግ እዛ ሄደ ተመርቃለ ነገ ሄደ ስብሰባ ተከፈላለ ተነጎዲያ የሆነ ነገር ታረጋለ ከዛ እንደምንም ብለ በአመት አንዴ
የሆነ ትሬኒንግ ነገር ተፈጥራ እንደሱ አይከድም ገብቷል። ስለዚህ አርጀንት ነገር ዲል ያረገ ሚኖር ሳይሆን ሊደርሺፑ መሆን ያለበት አርጀንቱን በተወሰነ ጊዜ በጣም አርጀንት የሆኑትን ዲል ያረገ ዋና ፎከሱ ግን ኢምፖርታንት የሆነው ነገር ላይ ማረግ። ስለዚህ ለኔ እሱን ለይቶ የሚያቀና በዛ ስትራቴጂክ ቲንኪንግ ሊደርሺፑን ሚመራ መሪ እጦት ያለብን ይመስለኝ አንዱ እሱ። ሁለተኛው መሪዎች ጋር ስትመጣ እንግዲህ ቀድም ብያለሁ በጣም ጀጅ ለማድረግ አይደለም ከራስ ያለፍክ መሆን አለብህ ገብቷል። ምን ለማለት ፈልገህ ነው? ስለደጋግምኩ አውርድ ከራስ ማለት በቃ ኑሮ ያሰብክ መሆን የለበትም መሪ መሪ ፖዚሽን ላይ የምትቀመጠው። ነህሚያ ሰውቶ ሲመጣ ያንን ትልቅ ፖዚሽን የሚገጥመውን ያውቃል እኮ ገብቶ የሆነ ነገር ጌን ለማድረግ ሊደርሺፕ ላይ መቆየት የለብህ። እኛ እኮ እንደ ሀገር እኔ ብዙም ማየው እንደ ማህበረሰብም እንደ መሪም ቁስ አፍቃሪዎች አይደለንም ወይ? በጣም በቁስ ሰቀቀን እኮ ያለን እነን እኮ መለወጥ ግን ያለበት ማነው? ከለወጥክ እኮ እዚህ ካለወጥክ እዛ አይለወጥማ። አንተ እኮ እዚህ ቤተ መቅደስ ውስጥ ያልተለወጠ ነገር እንዴት ነው ውጭ የምትጠብቀው እንዲቀየር? እኛ እንደዛ ሆነን ፕራዮሪቲ ምንሰጠው አሁን የምትለውን ነገር ቁስ ሆኖ እንዴት አርገን ነው? ስለሌላው እኮ ለመናገር አፍ የለህም እኮ በቃ። እኛ ፌል ካረግን ሌላው ፌል እንዳያረግ እንዴት ኤክስፔክት አረጋለሁ? ስለዚህ ሁለተኛው እሱ ማለት በቃ ከሆነ እንትን ማለፍ አለ ማለት ይሄ ማለት እኮ መኖራችን መቸገር አለ ምናም ሚል ሴንስ አይደለም። እግዚአብሔር ምንም የማንም ባለዳ አይደለም። ግን በዛ ማይንድ ሴት ቁጭ ካልክ ምንም አትሰራም። በቃ ቀንም ማታ የምታስበው እሱን ነው። ከዛ ያለፈ ሰው መሆን አለ ለጊዜው የምትከፍለው ዋጋ ኖሮ ሌጋሲ የሚያስብ ነገን የሚያስብ ትውልድ የሚያስብ ጄኔሬሽን የሚያስብ መሪ መሆን አለ። ሶስተኛው እኔ ካፓሲቲ ጉዳይ ነው ይመስለኝ ትልቁ ችግር። ቀደም እንዳልከው ነው በአጥቢያ ደረጃ አንዳንዴ በዲኖሚኔሽን ደረጃ የሚሰራው ስትራክቸርና የሚደረጉ ነገሮች ካፓሲቲ ያላቸው ሰዎች በጭርሽ እንዳይቀርቡ በሚያረግ መንገድ ተሰርቶ ቁጭልና በቃ እዛው ሲሽከረከር ይኖራል። ለኮንትሪቢዩሽን እንኳን እድል በማይሰጥ መልክ ማለት ነው። ስለዚህ ካፓሲቲ የሌለው ሰው ሊደርሺፕ ውስጥ ተቀመጠ ማለት ምንም የምትጠብቀው ነገር የለም። ቀደም እንላቸው ነገሮች አርቆ ማሰብ ቪዥን ኬት ታመጣዋል። ካፓሲቲ ከሌለ ምታስበውን ያህል ነው ከዛ ማለፍ አይችል። ተመልካቾች ይሄን ሲሪየስ የሆነ ውይይት በጣም እንድታዩት ሌሎችም ደግሞ ሼር እንድታደርጉት እንድትነጋገሩበት ለኛም አስተያየት እንድትሰጡን የኔ ኢሜል ቀጥታ አለ። የአገልግሎቱ ራሱ በዚህ በሐሳብ መስጫ ሳጥኑ ላይ ማስቀመጥ ትችላላችሁ። የቤተክርስቲያን ጉዳይ የሞትና የሽረት ጉዳይ ነው። ዛሬ ካልሰራን ነገን እንከስራለን። ለዚህ ነው እይታ በየጊዜው ሳንሰለች አጀንዳ ሳንቀይር መሪነት መሪ ምንለው። በጣም ጥሩ ቆይታ ያደረግነው ዘላለም አበባ ጥሩ ነገርም ያነሳ ነው። እውነትም የሊደርሺፕ ተማሪ ነው። እነሱ የሚወዱት ይመስለኛል፣ ምክንያቱም የተነሱት ሀሳቦች በጣም ጠቃሚ ናቸው። እስኪ ወደ መጨረሻ ልውሰድህና እኔ እንኳን ብዙ እዚኛው ሀገር እጄ እዛኛው ሀገር እጄ እዛኛው ምል የለኝም፣ አጋጣሚ አልሄድኩም። ግን የተለያዩ እንትኖች ግን እሰበስባለሁ። ምንድን ነው መረጃዎች እሰበስባለሁ ወይም ብዙ የአፍሪካ ሀገራት ሌሎችም የዓለም ሀገራት እኛን ይጠብቃሉ። በተለይ አፍሪካውያን እኛ በነጭ አለመገዛታችንን እኛ ከምናከብረው በላይ ያከብሩታል። ብዙዎቹ ትልቅ ዋጋ ነው የሚሰጡት። እኛ የድል ቀናችን እንኳን አላስማማንም፣ እርስ በርስ በድል ቀናችን እንጣላለን ወይም በዛ ከዛ ጋር በተያያዘ ነገር እዛው ስለመግባት አይደለም። ግን ብዙ አፍሪካ ሀገሮች ለመንፈሳዊ ተሐድሶና ለእግዚአብሔር ጉብኝት እኛን ይጠብቃሉ። ሌሎችም ሀገራት እኛን ተስፋ ያደርጋሉ። ኢትዮጵያ ውስጥ ያለው የክርስቲያን ቁጥርም ትንሽ አይደለም። 26-25 ሚሊዮን በትንሹ እንደዚህ የሚባለውን እንኳን ብንወስደው የአንዳንድ ሀገራት ነው አነስተኛ ቁጥር ያላቸው ሀገራት ሁሉ እንበልጣለን። እና ይሄን ያክል ቁጥር ያለው ህዝብ ብዙም ሀገር
ሌላም ትውልድ የሚጠብቀው ህዝብ ምን ያክል ዝግጅት አለን ወደ ሌሎች ለመሄድ? እኛ ጋር ክፍተቶች አሉብን። በዚህ ፕሮግራም ሁሉም ክፍተቶች ይደፈናሉ ብለን አለምናስበው ለምንኖርም አይደለም። ግን ክፍተቶቻችንን አውቀን የተሻለ በመስራት በጊዜ የለኝም መንፈስ እንድንሰራ ነው ምናነሳውና ምን አይነት ዝግጅት እናደርግ? ምንስ ነው የሚጠበቀው ከኛ? ብዙ ጊዜ በሊደርሺፕ ሌቭል ስታወራ ችግሮቹ ላይ ፎከስ ምናረገው ያው ይበለጠ እንዲሰራ ስለሚፈልግ እንጂ ምንም የለም ማለት አይደለም። በጣም ብዙ ሰው የሚድንበት ሀገር ነው። በየገጠሩ ብዙ የወንጌል ስራ የሚሰራበት ሀገር ነው። በሊደርሺፕም ሌቭል በተለያየ መንገድ ኮንትሪቢዩት እየተደረጉ ያሉ ነገሮችን ሁሉ ከማጥፋት አንጻር እንዳልሆነ ያው ተመልካቾችም አንደርስታንድ ያረጋሉ። እኛ ምናወራው ከዛ አንጻር ነው። ያሉንማ እንዳሉን ናቸው። እነሱን በለሉን ላይ ያረጋን አው የተሻለ ለመሆን ስለሆነ ሁሌ ጥራቱ ከዛ አንጻር ነው እንዲ ምናወራው። ደግሞ ዲል ምናረጋው እንዳልከም በሊደርሺፕ ሌቭል ያለ ሰዎች ስለሆኑ ያላ እንደዚህ ጠንከር ያለ ነገር መነጋገሩም አስፈልጊ ስለሚሆን ነው። እንዳልከው ያው እኔ እንግዲህ ድላግንቼ ብዙ የአፍሪካ ሀገር የተለያየም ከአፍሪካም ውጭ ብዙ ሀገሮች ሲሄድ እነዚህ አይነት ጥበቃዎች አሉ። ማለት በተለይ ቀድም እንዳልከው እኔ አሁን ወደዚህ ፖዚሽን ስመጣ ብዙ ሰዎች ማረሳቸው በተለይ መተው በቃ ደስታቸውን ማለት በቃ አዲስ ፐርስፔክቲቭ ታመጣለ እንዲ የሚል ጥበቃዎች ነበሩ። አንተ ላይ ጫና አድርጓል፣ የጥበቃ ጫና አድርጓል ያረጋል። ኢቭን እኔ ፖዚሽኑን ራሱ አፕላይ እንዳረግ ስጠየቅ እኔ የኔ እንደ ሜንቶር ማየው ፌሚ አዲል የሚባል የኔ ፕሪዲሴሰር ሁለት ከኔ በላይ ነበር ነው። አሁንም የአፍሪካው የቦርድን ቼር ያረጋል በኢንተርናሽናል እንትን በጣም የታወቀ ሰው ነው። ብዙ መጻፎችም እዚህም መጥቶ አገልግሏል። በኤገስትም ኤክሲም ኢንቫይት ተደርጎ እሱ ጽፎልኝ አላየውም እኔና ደውሎ እንደዚህ ሲለኝ አይ ሴድ ኖ ኖ ኔ አለት ራሴን ነው አማዮ ኔ አይ አልችልም መሆን አይመስለኝም ኢንሲስት አረግ እሱ ነው ሪኮመንድ የሚያደርግ እና ኖ ኖ በቃ አንተ ነው የምትሆነው this is your time የናንተ ሲዝን። አንዳንድ ጊዜ እንደዛ አይነት እንትኖች አሉ ራስን ሊሚት የምታረግባቸው። ግን ደግሞ አንደኛ እንግዲህ እግዚአብሔርም ገብቷል መንፈሳዊም ነገር ነው ዝም ብለህ ስለምትችል ብቻም አይደለም። እውነት ነው። ደግሞ ለዛ ደግሞ ሚያንስ ነገር አይደለም እንደሰውም ያለን አሁን እዚህም ባይ ዘ ወይ ኔክስት ጄነሬሽኑ በጣም ማለት በጣም ኮምፒታንት ጄነሬሽን አሁን እንደ መሪ ትልቁም ረሃባችን እነዚህን የሚመጣውን ጄነሬሽን እንዴት አስተካክለ እንተኩስ የሚል እንጂ እየተጠበቀው እናድርስ ነው። በጣም ይገርም ጄነሬሽን ነው እየመጣ ያለው። በጣም እንደ ትልቅ ፍርሃት የቋንቋ ሊሚቴሽን ነው አንዱ የኛ የሚፈራ የነበረው በፊት ሄደ ኮንቴክስት አናቀም የተለያየ ፍርሃት ነው። በጣም ሌሎቹ ደፋር ናቸው። ግን አሁን የሚመጣው ጄነሬሽን ከዛ ያለፈ ማለት ምንም በቃ ጥበቃው አለ ኤክስፔክቴሽኑ አለ። ለዛ ምን ያህል የተዘጋጀ ነው አሁን እንዳልነው እሱ ነው አንዱ። አሁን እግዚአብሔር በዚህ ጊዜ ቪዥነሪ መሪዎች በየቦታው ቢኖሩ መስራት ያለባቸው አንዱ እሱ ነው። ቢቀጥለው ጀነሬሽን ከዚህ ላለፈ ነው መስራት ያለብን። ገብቷል? ለኛ አገር ብቻ ሳይሆን ለሌላም አገሮች ነው ኮንትሪቢዩት እንደ አገር ማድረግ የሚጠበቅብን። ስለዚህ ጥበቃው አለ። ለዛ ጥበቃ የሚሆን ዝግጅት ያው ከኛ በጣም ይጠበቃል። አሁን ስታዩ በኢንተርናሽናል ሌቭል ምን ያህል ኢትዮጵያዊ ያለ ምናምን በጣም ትንሽ ነው። ያው አንድ ነገር እኮ ትንሽ እንደሆነ መታቀው በስም ታቃቸዋለህ ማለት ነው። ባጭሩ እንንተና ብለ አሁን በኢንተርናሽናል በሚኒስትሪ ሌቭል በተለያየ መንገድ በክርስቲያኑ ኮንቴክስት ማለት ነው ያሉትን ሰዎች በቁጥር ነው መጣራው። እንደዛ አይነት ኢምፓክት ይጣበቅብናል። በጣም ትልቅ ስራ ከኛም ይጣበቅ ይመስላል። ደግሞ ሳይውም በደንብም ኮንትሪቢዩት ማድረግ እንችላለን ማለት በተወሰነ መጠን ቀደም ካልከውም ከተለያየ ምክንያት ማይንድ ሴታችንም ኮንትሪቢዩት ሊያረግ ይችላል አሁን ላለው ለአፍሪካው ኮንቴክስት ማለት ነው። በኢንተርናሽናል ሌቭልም ኮሙኒኬት ስታረግ ብዙ እኛ ጋር ብዙ ጫና የለም ማለት በቃ እኩል ነው ኮሙኒኬት የምታረገው እንትኑ የለንም እኛ ጋር አታስበውም ጭራሽና በተጽኖ ስር የሞደቁ እንትን የለም አታስብ ማለት ምንም እንደዛ አይነት ማይንድ ሴት የለንም እና ነሱም ያቃሉ ባይዘው ሌሎቹም ያቃሉ። ስለዚህ ይሄ ትልቅ ኦፖርቹኒቲ ነው። በፊት በሬር የነበረው ነገር ደግሞ አሁን እየተሰበረ ነው። የሚመጣው ጄነሬሽን
በተለያየ መንገድ ራሱን ኪዩብ ያረገ ነውና ይሄን ተጠቅመን ለብዙዎች ብሌሲንግ እንድንሆን እንግዲህ ምን ይችላልን እኛ ምንስራ እግዚአብሔርም ደግሞ ይረዳናል በያስባል እንደው سنጫወትም በውይይታችን መካከል ካየሁት ከዚህ በፊት ከመታደርጋቸው ነገር ካየሁት ተነስቼ ሀገርክን ተወዳል ይመስለኛል ይመስለኛል ያው እንግዲህ እግዚአብሔር እዚህ ሲያስቀምጠኝ ለዓላማ ነው ብዬ ስለማምን እስካሁን ድረስ እንግዲህ እግዚአብሔር በሰጠኝ ነገር ያው ኮንትሪቢዩት ያረኩ ቆይቻለሁ በደፈናው አዎ ብልሻለኛል መቼም እኛ ኢትዮጵያውያን በብዙ መንገድ አገራችን እንወዳለን ምንም በጥቅሉ ሲታይ ችግሩ መውደዳችን የምንገልጽበት መንገድ ላይ ነው ችግሮች የሚኖሩት እንግዲህ አንዳንድ ሰው ፍቅር ያቅም ይባላልና ፍቅሩን የሚገልጽበት መንገድ ነው ችግሩ እኔ ማለት የፈለኩት ምንድነው ኢትዮጵያ አሁን አንዳንዶች ታማለች ይላሉ አንዳንዶች ደግሞ በጣም ጤነኛ ነች እንደ ጽጌ ረዳ አበባ ፈክታለች የሚሉም አሉ ግን ሁለቱንም ጽንፍንቶና ዳርና ዳር ያለው እንደ ሀገር ግን ችግር ውስጥ ነን ልንፈታው የሚገባ ችግር እንዳለብን እኛም እንደ ዜጎች እናቃለን ከኛም አልፎ አሁን ኢንተርናሽናል ኮሚኒቲውም በድፍረት መናገር ጀምሯል ያለንበት ሁኔታ ማለት ምንድነው አሁን ችግሩን የምንደብቅበት ደረጃ ላይ አይደለም እንደ ሀገር ያለነው ኦሬዲ ህመሞች አሉበት አባቶች ምን ይላሉ በሽታውን የደበቀ መድኃኒት አይገኝለትም አንዳንድ ግለሰቦች በሽታን መደበቅ የትልቅነት መገለጫ ይመስላቸው ሰዎች አያሉ ሚዲያም ላይ ሌላም ላይ ግን እሱ ጊዜው ያለፈበት የረፈደ ይመስለኛልና አሁን መድኃኒት ያስፈልገናል እንደ ሀገር ግን ያንተ የተጽኖ ክልል እኔም ሆንኩ አንተ በክርስቲያን ከክርስቲያንም ደግሞ በወንጌላውያን ማህበረሰብ ውስጥ ነው ያለ ነው ግን አጠቃላይ ማህበረሰቡን የማገልገል ኃላፊነት ቢኖርብንምና እንደ ሀገር ቤተክርስቲያን ምን አስተዋጽኦ ማድረግ አለባት አሁን ካለንበት ውስብስብ ነገር ለመውጣት ብለ ታስባለህ ልክ ነው እንግዲህ አገርን እንደ አካል ምታይ ያው አንድ ነገር ስትታመም ሁሉ አይታመም ማለት ባንዴ ለምሳሌ ጨጓራ ላይ የሚችላል ኢንተርናል እንትን ወይ አንገት ወይ ራስ ወይ እግር ሊታመም ይችላል ጨጓራ ሲታመም አመመኝ ነው የምትለው እና ይሄ ማለት ግን እጅህ ጤነኛ አይደለም ማለት አይደለም ወይ እግር ጤነኛ ማን አይደለም ወይ አታይም አይንህ አይሰራም ማለት አይደለም ግን ህመም ከብቶ አንዱ ያንዱ ህመም የሁሉ ህመም ያካል ህመም ልብ ሲታመም ሁለንተና ይታመማል እግር ሲታመም አብረ ሰፈር ታረጋለና አንዳንድ ጊዜ አሁን በቃ ሀገሪቱ አልቆላታል ህመም እንዲህ ሲባል ማለት ምንም ጥሩ ነገር የለም ከሚል ፐርስፔክቲቭ እንዳልሆነ ይታወቃል ማለት ደና የሆነ ያካል ክፍሎች አሉ ምንም ጥያቄ የለውም ደሞ በጣም ታመው ሰፈር ያረጉ ያሉ የሰውነት ክፍሎች አሉ እንደ አገርም እንደ ቤተክርስቲያንም ስለዚህ እነሱ ለይተን እንዴት አድሬስ እናረጋ አሁን እኮ ጤነኛ ስለሆነው ያወራን ብንል ምን ይጠቅመናል ጤነኛ ነው ኦሬዲ ግን የታመመውን ነገር እንዴት እንፈውስ የታመመው ነገር ላይ ዲናይ ማረግ አንችልም ማለት እንደ አገርም ስታስበው ጤነኛ ያካል ክፍሎች ቢኖሩም ፋንክሽናል ሆነው በየቀኑ ምናያቸው ነገሮች ቢኖሩ ግን ደግሞ ሜጀር ምንላቸው የሰውነታችን ክፍሎች ደግሞ በሽታ ላይ ናቸው ምንም ልንክድ አንችልም እንደ አገር ሰፈር ምናረግባቸው ብዙ ነገሮች አሉ እነሱን ዲል የማረግ ኃላፊነት አለብን እሱን ስንል ደግሞ we are part of the እንትንኮ እንደ ቤተክርስቲያን ነው ስናወራ እንደ ግለሰብም እንደ ቤተክርስቲያንም ያካሉ ክፍል ነን ቤተክርስቲያን ትልቅ ኃላፊነት አለባት እኛ ምንድነው አንዳንድ ጊዜ ማልወደውም እንትኖች አሉ ገብቷል ከተለያየም ማለት የሆነ ነገር ልታረክ ስትነሳ የራስን መጀመሪያ ዲል ለምን አላረክም የሆነ ተደርጎ ኢንቲሚዴት ምን ተደረገውም ነገር አለ ከተለያየ ወገኖች ከገቨርንመንትም በለው ከተለያየ እሱ እኔ ልክ ነው ብዬ አላምንም ሁሉም የሚያነክስበት የራሱ ነገር ቢኖረው በዛው ስጥ ሆኖ ደግሞ ኮንትሪቢዩት ማድረግ የሚችለው ነገር አለ
ፍጹም እስክንሆን አንጠብቅም የሆነ ነገር ለመስራት እኮ እንደዛ ካረክ ምንም ሳትሰራ ነው የምትቀመጠው። ስለዚህ የራሳችን ሊሚቴሽኖችን ቢኖሩን እንደ አገር ግን ፒስ ቢልዲንግ ላይ ኮንትሪቢዩት ምናረገው ነገር አለ። ከሰላም አንጻር ኮንትሪቢዩት ምናረገው ነገር አለ። እየተፈጠረ ካለው አሁን ከዘረኝነቱ እየተፈጠረ ካለው ጦርነትን ከመያባብሱ ነገሮች አንጻር እንደ ግለሰብም እንደ ቤተክርስቲያንም ፖዚቲቭሊ ኮንትሪቢዩት ምናረገው ነገር አለ። ስለዚህ እሱን ማሰብ መወያየት መነጋገር ደግሞ ፕራክቲካሊ ሆኑ ኮንትሪቢዩሽኖች ማረግ የምንችል ይመስለኛል። ስለዚህ መጀመሪያ የታመሙ ያካል ክፍሎቻችንን በደንብ ለይቶ ማወቅ። አንዳንድ ጊዜ ምንድነው የምትደረገው አይ ሁሉ ደና ነው ጤና ነው ይልክም መሄድ አይጠበቅብህ ማለት አንዳንዴ እንደዛ ነው ምን ሆነ። አንዳንዴ ደግሞ ኤክስትሪም ቅድም ያልከው በቃ ምንም ጤና ነገር የለም በቃ በሽተኛ ነን ልንሞት ነው አልቆልናል ሚልም መዝሙር አለ። እሱንም ሴሌብሬት ማድረግ የለብን ቻሌንጆች ይኖራሉ። ሌላ ምን አሁን ብዙ እንዳልኳ ብዙ አፍሪካ ሀገር ይላል በጣም የሚዘገንኑ የሚያስደነግጡ ቻሌንጆች አሉ። አሁን እዚህ የኑሮ ውድነት ብለን በጣም ሰፈር እናደርጋለን። ማሰብ ከምትችለው በላይ ያሉ ሀገሮች አሉ። ማወዳደሪያ አይደለም ያ እንደዛ ስለሆነ እኛም ይሄ ጥሩ ነው ኦኬ ያንን እያየን ንጽናና ለማለት አይደለም ግን እይታችን በጣም ባላንስድ መሆን አለበት። መለየት መቻል አለበት። የሆነ የታመናል ብለ ስትናገር ጤነኛ የሆነውን ክፍል ያሳየክ አልታመምንም ብለ ዲናይ እንድናረግ አይጠበቅብን። አይ ጤነኛ ነኝ ስትል ደግሞ የታመመውን ብቻ ያሳየ እረ በጭራሽ ጤና ነክቶን አያቅም ብለም ያንን ኢንቲሚዴት ማረግ አይጠበቅብን። ሁሉም በየቦታው ሁሉም በየልኩ ሁሉም በየደረጃው ሴሌብሬት መደረግ ያለበት ሴሌብሬት መደረግ አለበት። ዲል መደረግ ያለበት ደግሞ አምነን ተቀብለን በቃ በትክክለኛው ፕሮሰስ የሚያስፈልግ ሆነ በፕሮሰስ ውስጥ ፈውስና ለውጥ እንዲመጣ ምንችለው ነገር ማረግ አለብን ብያምናለሁ። ዘላለም አበበ ቀረም ትለው ነገር ሐሳብ አለ የምትጨምረው ምክረ ሐሳብ? የመጨረሻ ቃል ስቲል ለኔ እግዚአብሔር ለሰው የሚሰጠው ሲዝን ነው ጊዜ ነው በቃ ትልቁ ሀብት እና በተለይ እንደ ሊደርሺፕና ሊደርሺፕ ኢሹ ላይ ስለሆነ ያወራ ነው ሊደርሺፕ ላይ ያለን ሰዎች ይሄንን እግዚአብሔር የሰጠን ኦፖርቹኒቲ በቃ ሁሉ እንደሚገኝ አይነት ተራ ነገር አድርገን እንዳናልፈው እድሉን በትክክል ተጠቅመን ለእግዚአብሔርም ክብር እግዚአብሔር አፖይንት ላይ ስቲዋርድ አድርጎ ለሰጠንም ቦታ ላይ ኃላፊነት ወስደን መስራት አለብን። በተለይ ይሄ ሊደርሺፕ ላይ ስትመለከት አሁን በጣም የሚነገረው የሰርቫንት ሊደርሺፕ የሚባል አለ። ሰርቫንት ሊደርሺፕ አንዱ የሊደርሺፕ ሞዴል በተለይ ከ1970 በኋላ የመጣ ነው። እንትኑ አንድ ግሪንፊልድ የሚባል ሮበርት ግሪንፊልድ የሚባል ሰው ነው ኮይን አርጎት አሁን በጣም ያው እንትን ይባላል። እና እሱ ሞዴል ስትመለከት ሞር ከተገልጋዩ አንጻር ነው የሚታየው። አገልጋዩ በቃ ወርዶ የሚሰጥ ሰርቭ የሚያደርግ ሞር ኮንሱመር ወይም ተጠቃሚውን ፎከስ ያደረገ የሊደርሺፕ ስታይል ነው። በጣም ልክ ነው። ኢየሱስም በጣም አሳይቶናል። ግን ሌላ ማይረሳ ደግሞ ፐርስፔክቲቭ አለ። ስቲዋርድ ሊደርሺፕ የሚባል ደግሞ ከዛ በኋላ የመጣ አሁን እያደገ ያለ የሊደርሺፕ ሞዴል አለ። ስቲዋርድ ስትሆን ባላደራነት ነው። የምትሰጠውና የምታገለግለውን ብቻ ሳይሆን አደራ አድርጎ የሰጠህንም አካል ተጠያቂ እንደምትሆን ያረክ የምታገለግለው አገልግሎት ማለት ነው። ስለዚህ እኛ አደራ ሲሰጠን የምናገለግለው አለ፣ ግን ደግሞ አደራ የሰጠን ደግሞ አለ። ማገልገል ያለብን አካውንተብል ሆነን ተጠያቂ ሆነን ልናስደስተው የሚገባ ደግሞ አደራ ሰጪም አለ። ስለዚህ ይህንን ባላንስ አድርገን የሰርቫንት ሊደርሺፕና የስቲዋርድ ሊደርሺፕን ሁለቱን ባላንስ ያደረገ አገልግሎት መስጠት አለ። በተሰጠን ሲዝን የተሰጠንን ጊዜ በትክክሉ አገልግለን ጨለማ ሳይመጣ ኢየሱስ እንዳለው ሲዝኑ የእኛ ጊዜ ጨለማ ማለት እኮ የግድ አገር ሁሉ ጨለማ ማይሆን ለአንተ ነው የሚመጣው ለሲዝን ለተሰጠ እድል በቃ የሆነ ነገር ያበቃል። ከዛ ወዲህ ኢየሱስ እንዳለው እኮ ምንም ማለት ጸልዩ ያላቸው መጨረሻ ላይ በቃ ተነሱ እንሂድ ነው በቃ is over ማለት ነው። አሁን ማይለወጥ ነገር አለ። እዛ ከመድረሳችን በፊት እግዚአብሔር በሰጠን እድል ማን ቆጭበትን ነገር
አርገ እንድናልፍ ጥሬ እናልፍ መናይ ለሁላችን ራሴም ቢልደርሺፕ በተለያየ ሮል አለንም ሰዎች ጥቂት ነው ሲዝናችን የተሰጠን ነገር ጊዜ ጥቂት ነው በዛ ጊዜ ውስጥ የሚገባውን አርገን እግዚአብሔርን ማክብረን ለሌሎችን በረከት ሆነ እንድናልፍ ጥሬ ያረጋል ዝራለም አበበ እጅግ መልካምና ጥሩ ውይይት እንድናደርግ ፈቅደ ስለመጣ ይይታም አባለ ስለሆንክ ከዛሬ በኋላ በቀጣይም ወረዲ ዛሬ ተጠብቀሃል ተመልካቾች ጋር ደርሰሃል ይሄ በጣም አስተማሪና ጥሩ ቆይታ ነው ያደረግነው ለዚህ ፍቃደኛ ስለሆንክ እጅግ አድርጌ በእይታስም አመሰግናለሁ እኔም በጣም አመሰግናለሁ ያው ያለውን ጥቂት ነገርም እንዳካፈል እድሉ ስለተሰጠኝ አንተንም የእይታንም ፕሮግራም ተመልካቾቹንም በጣም አመሰግናለሁ አድማጭ ተመልካቾቻችን ከዘላለም አበበ ጋር የነበረን ቆይታ በዚህ ይጠናቀቃል በሚቀጥለው ሳምንት በሌላ ሐሳብ በሌላ እንግዳ ወደ እናንተን መጣለን ነገር ግን ዛሬ ይሄን ውይይት ካያችሁ በኋላ በሐሳብ መስጫ ሳጥን ላይ ሐሳባችሁን እንድታስቀምጡ ይሄንም ላይክ እና ሼር እንድታደርጉ ለሌሎች እንዲዳረስ እንዲሆን እንጠይቃችኋለን በቀጥታ እኔም ማግኘት ለምትፈልጉ ከዚህ ፕሮግራም መጨረሻ ላይ የኢሜይል ይቀመጥላችኋል የምትፈልጉትን ሐሳብ እዛ ላይ መጻፍ ትችላላችሁ ይሄ ውይይት ይቀጥላል ኢትዮጵያን ቤተክርስቲያንና የነገውን ትውልድ እናገለግላለን ሻሎም